ሰላም ጠና አስጥለን እንዴት አደረራችሁ የተከበራችሁ ተመልካቾቻችን ሚያዚያ 21 ቀን 2016 ዓ.ም ብረት ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የለተሰኞ የጤና ስትሪም ኢትዮጵያ ዝግጅታችን አሁን ተጀምሯል። እስከ 2 ሰዓት ተኩል ድረስ በሚኖረን ቆይታ የተለያዩ ርዕሰ ጉዳዮችን ያነሳሳን ወደ እናንተ ምንደርስ ነው የሚሆነው። እንግዲህ በትላንትናው ዕለት በክርስትና እምነት ተከታዮች ዘንድ የሆሳና በዓል ተከብሮ ውሏልና አብዛኛው ሰዓታችንን ትኩረት የምናደርገው ደግሞ እዚህ ላይ ይሆናል። አብዛኛው የጤና ስትሪም ኢትዮጵያችን በርከት ያሉ ጉዳዮችን ያነሳሳን ቆይታ እናደርጋለን። ክብራን ተመልካቾቻችን ሜሮን ምትኩና መሐመድ አልቃድር ነን አብረን ቆይታ የምናደርገው። በጥቂቱ አብረው የሚያቆዩንን ጉዳዮች አጠር አድርገን እነግራችኋለን። የአብይ ጾም የመጨረሻ ሳምንት ሰሞነ ሕማማት ዛሬ ተጀምሯል። በዚህ ጉዳይ ላይ ነው እንግዳ ጋብዘን ቆይታ ልናደርግ የወደድ ነው። ከሀገር ውስጥ ጉዳዮቻችን በተጨማሪ ወደ ውጭ ወጣ ብለን ደቡብ አፍሪካ እንመለከታለን። በደቡብ አፍሪካ ስኬታማ ዓመታትን ኤኤንሲ የተባለው የሀገሪቱ መሪ ፓርቲ 30 ዓመታትን በስኬት ስለማሳለፉ ፕሬዚዳንት ሲሪል ራማፎሳ ተናግረዋል። ይህንን ጉዳይ ከውጭ እንመለከታለን። ንግስተ ነገስታት ዘውዲቱ የተወለዱት በዚህ ሳምንት በ1866 ዓ ም እንደነበር በሳምንቱን በታሪክ ዘገባችን በዝርዝር የምንመለከተው ይሆናል። ክቡራን ተመልካቾቻችን ቀደም ሲል በጥቂቱ የነገርናችሁን ጉዳዮች ጨምሮ ስፖርታዊ ጉዳዮች፣ የቢዝነስ ነክ መረጃዎችን አካተን አብረናችሁ የምንቆይ ነው የሚሆነው። አብራችሁን ሆኖ ተመልሰናል። ክቡራን ተመልካቾቻችን መግቢያችንን እንግዲህ ልናደርግ የወደድ ነው አንድ ዝርዝር ዘገባ አለን። ከዛ በፊት ግን ኢትዮ ቴሌኮም የሁልጊዜም የጤና ይስጥልኝ አጋራችን ነውና እንዲሁ ዛሬም እናመሰግናለን አጋራችን ኢትዮ ቴሌኮም። ጤና ይስጥልና ኢትዮ ቴሌኮም አብሮ ለመስራት ረጅም ጊዜን ቃል ገብተዋል። እንግዲህ እኛም እናመሰግናለን። አስቀድመን የምናደርገው ቅዳሜና እሁዱን ምን ምን ጉዳዮች ሲንሸራሸሩ ነበር የሚሉትን ለተመልካቾቻችን እናደርስና እንደምንመለከተው ዘገባ ይኖራል። እንግዲህ ሜሮን ቅዳሜና እሁድ ሲመጣ ስፖርታዊ ጉዳዮች አሉ፣ አንቺም ትወዳቸው ጉዳዮች፣ እነሱን ጨምሮ በርካታ ጉዳዮች ይከወናሉ። አሁን ያለው የአየር ሁኔታ እንግዲህ የክረምት ወቅት መግባቱን ተከትሎ በበርካታ ሀገራት በተለይም ደግሞ በምስራቅ አፍሪካ ሀገራት የጎርፍ ስጋት በጣም በእጅጉ ያየለበት ሁኔታን እየተመለከትን ነው ያለ ነው። በእኛም ሀገር ይሄ ነገር እንግዲህ የሚጠበቅ ነው፣ ምክንያቱም ተያያዥ የሆነ የአየር ጸባይ ያላቸው ሀገራት እንደመሆናቸው ቀድሞው ጥንቃቄ ማድረግ ከዚህ ቀደምም መዲናችን አዲስ አበባን ጨምሮ በተለያዩ ከተሞች የጎርፍ ስጋቶች የነበሩበት ሁኔታን ተመልክተን በዛም የበርካቶችን ጥቂት የማይባሉ ሰዎች ህይወታቸውን ያጡበት እንደነበረ እናስታውሳለን። እና አሁንም ቢሆን ቅድመ ጥንቃቄዎች እንደሚያስፈልጉ የሚያሳዩ ነገሮች መዲናችን አዲስ አበባን ጨምሮ በሌሎች የሀገሪቱ ከተሞች ያለው የአየር ሁኔታ ጥንቃቄን የሚፈልግ እንደሆነ እንግዲህ የምናያቸው ፍንጮች አሉ፣ ከዚህ ቀደም ከነበረው አንጻር ማለት ነው። ስለዚህ እንግዲህ የምስራቅ አፍሪካ ሀገራት በተለይም ኬንያና ታንዛኒያ፣ በታንዛኒያ ከ150 በላይ ሰዎች ህይወታቸውን ያጡበት፣ በኬንያም ቢሆን ቁጥራቸው በርከት ያሉ ሰዎች ህይወታቸውን ያጡበትን የጎርፍ እንዲሁም የዝናብ አደጋ ተከስቷል እና ቅድመ ጥንቃቄዎችን ማድረግ አስፈላጊ ነው። ወደ ቻይናም ወደ ዱባይም ይኸው የዝናብና የጎርፍ ስጋት ወደ እነዚህ ሀገራትም አቅንቶ እንግዲህ ከሰሞኑ ይታይ የነበረው ሁነት ይሄ ነው። እውነት ነው። ጎረቤት ሀገር ኬንያንም ፈትኗት ተመልክተናል። ከዛ በዘለለ የተባበሩት መንግስታት ድርጅት በምስራቅ አፍሪካ የሚገኙ ሀገራት ከተለመደው ጊዜ በተለየ መልኩ ከፍተኛ ዝናብ ሊኖር ስለሚችል ቅድመ ጥንቃቄ እንዲያደርጉ የጥንቃቄ መልእክቱን አስተላልፏል። ከዛ በዘለለ እንግዲህ ሌላው በጣም ቅዳሜና እሁድ መነጋገሪያ የነበረው በትላንትናው ዕለት እንግዲህ በክርስትና እምነት ተከታዮች ዘንድ የሆሳና በዓል ተከብሮ ነበረ። እኛም በዜና ሰዓታችን
በቻልነው መጠን ለመሸፈን ሞክረን ነበር። በካቶሊክ እምነት ተከታዮችም በኦርቶዶክስ እምነት ተከታዮችም ዘንድ ነው በትላንትናው ዕለት የተከበረው። ሆሳና ማለት እባክህ አሁን አድን አሁን አቅና ማለት እንደሆነ ትርጓሜው አባቶች ያመሰጥራሉና፣ በተለይ ደግሞ የአብይ ጾም ታላቁ በኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች ዘንድ የጾመ እንደሆነ ይታወቃል። 8ኛ ሳምንቱ ላይ ወይም ደግሞ የጾሙ መገባደጃ አንድ ሳምንት ሲቀረው የሚከበር በዓል ነው። እንግዲህ ከትላንትናው ዕለት ጀምሮ እስከ ትንሳኤዋ ለሊት ድረስ ያለችው ደግሞ ሰሞነ ህማማት ትባላለች። እንግዲህ ሰሞነ ማለት ሳምንት ማለት ነው። የህማም ሳምንት ማለት እንደሆነ አባቶች እንዲሁ ይናገራሉና በጾም በጸሎት በስግደት ነው እንግዲህ እስከ ትንሳኤ ለሊት ድረስ ይህ ሳምንታት በእምነቱ ተከታዮች ዘንድ የሚያልፈው ማለት ነው። በጣም በርካታ ምእመናንም ወደ አጥቢያ ቤተክርስቲያናት በመሄድ በርከት ብለው አንድ ላይ በመሆን በስግደት በጸሎት እና በምህላ የሚያሳልፉበት ሰዓት ነው። ከዚህ በኋላም እንግዲህ ምህረቱን እንዲያመጣ እግዚአብሔር ለሀገራችን ሰላምን እንዲሰጥ በተለይ በዚች ሳምንት ደግሞ የሚማለዱበት ሳምንት እንደሆነ ይታወቃል እና በጣም በሶሻል ሚዲያ በትላንትናው ዕለት ያው ዘንባባ ቀለበት አድርጎ ጭንቅላት ላይ አድርጎ ተሰርቶ ሃይማኖታዊ ትርጓሜ ያለው ስለሆነ በራሱ እሱን ፎቶዎች በብዛት ሲፖስቱ የተመለከትንበት ጉዳይ ነበር። የሳይበር ሚዲያ ባልደረባችን ላሉ ኢታላ ሲመጣ ደግሞ ሌሎች የተቀሩ የሳይበር ሚዲያ መረጃዎችን የሚያደርሰን ይሆናል። ተንቀሳቃሽ ምስሎች የተደገፈ ነገር ያደርሰናል ብለን እንጠብቃለን። እስከዛ አንድ ዝርዝር ዘገባ እጃችን ላይ ያለ እሱ መሄድ እንችላለን። መልካም መልካም። የስታርታፕ ኢትዮጵያ መርሃ ግብር እንግዲህ ለሀገር እድገት ይበልጥ እንድንሰራ መነሳሳትን ፈጥሮብናል ሲሉ ነው በሁነቱ እውቅና የተሰጣቸው ስታርታፖች የገለጹት። አሁን እንግዲህ በተለይም ይሄ የስታርታፕ ኢትዮጵያ ከተጀመረ ወራትን አስቆጥሮ በርካታ ነገሮች የታዩበት እንደሆነ ተመልክተናል። የኢኖቬሽንና የቴክኖሎጂ ሚኒስቴርም በዓለም አቀፍ ገበያ ተወዳዳሪ ለመሆን የስታርታፕ ስነ ምህዳር ላይ ያተኮረ ስራዎችን እየሰራ ስለመሆኑም ነው ያስታወቁ። ይህንን ጉዳይ ፍሬህይወት ረታ ትነግረናለች። ወጣቶች ፈጠራ እንዲፈጥሩ ምቹ ስነ ምህዳርን በመፍጠር ችግር ፈቺ የሆኑ የስራ መስኮችን ለመፍጠር ያለመው የስታርታፕ ኢትዮጵያ ሁነት ለሶስት ሳምንታት በተለያዩ ሁነቶች ሲካሄድ ቆይቶ ትላንት የተሻለ የስታርታፕ ሀሳብ ይዘው ለቀረቡ ስታርታፖች እውቅና በመስጠት ተጠናቋል። ሁነቱ ለሀገር እድገት ጠንክረን እንድንሰራ መነቃቃትን ፈጥሮልናል ሲሉ እውቅና የተሰጣቸው ስታርታፖች ይናገራሉ። ኮምፒቲሽኑም ኢቨንቱም በጣም ጥሩ ነበረ። ትላልቅ የመንግስት የፖሊሲ የጸደቁበት ነገር አለ እና ይሄ በጣም ትልቅ ኢኒሽቲቭን ይፈጥራል። እንግዲህ ለእኛ ለስታርታፖች የፎሬክስ ነገር ተነስተዋል፣ የላይሰንሲንግ የታክሲ ሾዎች ተነስተዋል። እነዚህ በጣም የሚደግፉና የሚያበረታቱ ነው። በዚህ ልክም ደግሞ መንግስት አቴንሽን ሰጥቶት አይዲያችን ዲስማች ተሰምቶ ለውጥ ማምጣታችን ተረጋግጦ መሸለማችንም እንደ አንድ ስታርታፕ ካምፓኒ በጣም ደስታ ይሰማናል። በጣም ደስ ይላል። ማለት እኛ የምንለፋው ያው ለሀገር እድገትና ለሀገር ለውጥ ነው እና በመንግስት ደረጃ በትልልቅ ካምፓኒዎች ሬኮግናይዝ መደረጋችን በጣም ደስ ይላል። በጣም አነቃቂ ነው። ለእኛም አነቃቂ ነበረ። ከኛም በኋላ ብዙ ተማሪዎች እየመጡ ያዩን ነበርና እነሱም በጣም ደስ እያላቸው ነበር የሚያዩት። እንደዚህ ነገር አለ እንደ የሚለውን ነገር ፈጥሮባቸዋል ብዬ አስባለሁ። ይህንን ውድድር ባናሸንፍ ራሱ በጣም ብዙ ልምድ ነው ከዚህ ውድድር ያገኝ ነው። ኢቨን ዞ ብናሸንፍም ማለት ነው እና እንደዚህ አይነት ውድድር መኖራቸው በጣም ለብዙ ሰዎች ብዙ ጥቅም አለ። ለእንደኔ አይነቶቹ ሀሳብ ላላቸው ድሪም ለሚያደርጉ ሰዎች በጣም ብዙ ጥቅም አለ ብዬ አስባለሁ። በኤግዚቢሽን በፓናል ውይይትና በውድድር የተካሄደ ሁነት ከእቅድ አንጻር የተሳካ ነበረ ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ የሆኑት ዶክተር ባይሳ በዳዳ ይገልጻሉ። የነበረን ጊዜ የኤግዚቢሽን ቆይታ በጣም የተሳካ ነው ብለን ማየት ችለናል። አንደኛ ከተቀመጡ ግቦች አንዱ የስታርታፖቹ በኢትዮጵያ ያሉ ስታርታፖች ባለፉት ጥቂት ዓመታት የተገነቡ ድጋፍ ሲደረግላቸው የቆዩ ስታርታፖች ኢንቫይት በማድረግ ኤግዚቢት እንዲያደርጉ ለማድረግ ተችሏል። በሁለተኛ ደግሞ ያለንን አቅም የልማት አቅሞች ተጨማሪ አቅም ከመሆን አንጻር በጥቂት ጊዜ ሀገራችን ተወዳዳሪ ከማድረግ ብሎም የቤተሰብ ገቢን ከመጨመር አንጻር ያላቸው ፕሮዳክት አዳዲስ አገልግሎቶች፣ አዳዲስ የንግድ ሞዴሎች እንዲያሳዩ ፕሮሞት ማድረግ እንዲችሉ ለማድረግ ተችሏል። ሌሎችም ደግሞ ፖሊሲ ድጋፍ ከሚሰጡ አካላት ጋር ከዩኒቨርሲቲዎች ጋራ ከግል ፕራይቬት ከሆኑ ስታርታፕ ኢኮሲስተም ወይ ደግሞ ስነ ምህዳር ገንቢዎች ጋራ መነጋገር እንዲችሉ ለማድረግ ተችሏል። በዓለም ገበያ ተወዳዳሪ ለመሆን በስታርታፕ ስነ ምህዳሩ ላይ
ከባለድርሻ አካላት ጋር ትኩረት ሰጥተን እንሰራለን ብለዋል ዶክተር ባይሳ። ወደ ማርኬት እንዲወጡ ወደ ህብረተሰብ እንዲሄድ እንዲሰፋ እንዲስፋፋ የኢትዮጵያ ገበያ ብቻ ሳይሆን የአፍሪካን ገበያ ማድረስ እንዲችል የአፍሪካን ብቻ ሳይሆን ወደ ዓለም ገበያ መሻገር የሚችሉ ፕሮዳክቶች እንዲኖረን ለማድረግ ቃንና ለሊት መስራት ኖርብናል። ከዚህ አንፃር አቅጣጫም ተቀምጧል። የመንግስት ተላፊዎች ኢስራኤል አላፊዎች ጉዳዩን የሚመለከታቸው ግለሰቦች እንደዚህ ደግሞ የኢኮሲስተሙ ገንቢ አካላት የሚባሉ አሉ። እነዛ በጋራ በቅንጅት የምንሰራ ይሆናል ማለት ነው። በሁነቱ ከ300 በላይ ስታርታፖች በኤግዚቢሽኑ ስራቸውን ያቀረቡ ሲሆን ከ16000 በላይ ጎብኚዎች ኤግዚቢሽኑን እንደጎበኙ ከሚኒስቴር መስሪያ ቤቱ ያገኘነው መረጃ ያመለክታል። ተቀማውን ተከታትለን ተመለሰናል። የሳይበር ሚዲያ ባልደረባችን ላሉ ይታላም ስቱዲዮና የሚገኘው የቀሩ የሳይበር ሚዲያ መረጃዎችን በመስል ታገዘው ወደኛም ያደርስና የሚሆነው ተናስተለላ ተናስተለኝ እንዴት ነህ እንደማደራችሁ መስገን እጅ ከምን ብዙ ነገር አለ ከብዙ ትንሽ እና አባይን በጭልፋ ነገር ባለፉት 3 ቀናት በተለያዩ አለመቀፍ መከናኛ ብዙዋን ማህበራዊ ስትገጾች ብዙ ነገር ተነስተዋል። ተነስተው መካከል አንደኛው በኢትዮጵያ ባለፈው 40 አካባቢ በተለይ የንጽህና አባላችን የጽዳት አጠባበቅ የግል ንጽህናን የአካባቢ ንጽህናን ከፍ ለማድረግ በጠቅላይ ሚኒስትር አብይ አህመድ ላውንች የተደረገው ፕሮግራም የዲጂታል ቴሌቶን ምናልባትም በኢትዮጵያ ለመጀመሪያ ጊዜ ሊባል ይችላል። ሰዎች እንግዲህ ዘመናዊ ሽንት ቤት እንዲኖር ውብና ጽዱ አካባቢ ሰፈር እንዲኖር ሽንት ቤት እንዲኖር ለማድረግ ህብረተሰቡን ያሳተፈ ሁሉም ወይም በገንዘብ ወይም በተለያየ ሐሳብ አስተዋጽኦ ማድረግ የሚችልበትን ጥሪ ያቀረቡ እሁድ ያን ጥሪ ተከትሎ በርካቶች ምላሽ እየሰጡ ነው። እንግዲህ ማህበራዊ ሚዲያን በመጠቀም ሰው መልእክቱን ሰምቶ ድጋፍ ያደረገ ያን ድጋፍ ያደረገው ገንዘብ መጠን ደግሞ ስክሪንሾት ያደረገ ነው። በተለይ ማህበራዊ ትስስር ገጾች ላይ በጣም ሰዎች ሲቀበሉት የነበረው እንደዚህ መሰል ልምምዶች ከዚህ ቀደም ዩኒቲ ፓርክ፣ ወዳጅነት ፓርክ፣ እንጦጦ ፓርክን በርካታ በኢትዮጵያ ውስጥ ያሉ የተለያየ የቱሪዝም ሀብቶችን አልምቶ ሀገር ህዝብ እንዲጠቀምበት ለማድረግም የበርካቶችን ባለሀብቶች እገዛ በመጠየቅ ሲያሰሩ ነበርና አሁን በዚህ ወቅት በኢትዮጵያ በመንግስትና በግል በህብረተሰቡ በመንግስትና በባለሀብቶች መካከል ያለው ግንኙነት በደንብ ዳብሮ እንደ ሀገርም ያሉ ክፍተቶችን ለመሙላት ያለው ርብርብ አሁንም ተጠናክሮ ስለመቀጠል ነው እየተገለጸ የሚገኘው። እንግዲህ የፕሮግራም ምናልባትም ለሚቀጥሉ 3 ወራት እንደሚቆይ ነው እየተገለጸ የሚገኘው። እስካሁን ድጋፍ ላደረጉ አካላትም ጠቅላይ ሚኒስትር አብይ አህመድ ትላንት ምሽት ምስጋና አቅርበዋል። እንግዲህ በሚቀጥሉት ቀናትም ሳምንታትም ወራትም ውስጥም ድጋፍ ማድረግ ለሚሹ ሰዎች ወይም ደግሞ ጠቅላይ ሚኒስትር አብይ አህመድ ጽፈት ቤት ባቀረበው ዲዛይን መሰረት ዘመናዊ ሽንት ቤቶችን መስራት ለሚችሉ ሰዎች መስራት እንደሚችሉ አስተዋጽኦ ማድረግ እንደሚችሉ ነው እየተገለጸ የሚገኘው። እንግዲህ ጤና ሲባል እንግዲህ በኢትዮጵያ ጤና ፖሊሲ ምናልባትም ከአንድ ሳምንት በፊት ተሻሻለ እንጂ ከዚህ ቀደም አብዛኛው የአካባቢ ንጽህና የራስ ንጽህና በመጠበቅ 80% ገዳይ በሽታዎች ወይም ደግሞ ጤናን መጠበቅ ይችላል ቀድሞ መከላከል። አሁን ይሄም የዛው አንድ አካል ልትለው ትችላለ። ምክንያቱም ንጽህና ከተጠበቀ የአካባቢ ንጽህና ከተጠበቀ ዘመናዊ ሽንት ቤት ካለ አኗኗርም ህይወትም ይሻሻላልና በትላንትናው ዕለት ማህበራዊ ትስስር ገጾችም የሀገር ውስጥ በርካታ መገናኛ ብዙሃንም ሲቀበሉ ተነበረው እንደ ሀገር የሀገሪቱ መሪ ጥሪ ያቀረቡ ኢትዮጵያውያን ደግሞ በተግባር ምላሽ እየሰጡ ነው። እንግዲህ ይሄ በሚቀጥሉት ቀናትም ተጠናክሮ እንደሚቀጥል ነው የሚጠበቀው። እናት ነው ከፍተኛ የመንግስት የስራ ኃላፊዎችም ይህንን ንቅናቄ በትላንትናው ዕለት ተቀላቅለውት ነበረና መነጋገሪያ ነበር ሶሻል ሚዲያው ላይ። ትክክል ብለሻል። ሁለተኛው የተለያዩ ኩባንያዎችን ታርጋ ወይም ደግሞ መለያ ምልክቶችን በመጠቀም ሀሰተኛ የፌስቡክ፣ ቴሌግራም የተለያዩ ድረገጾችን በመክፈት ተከታዮቻቸውን ለማብዛት ጥረት የሚያደርጉ የማህበራዊ ሚዲያ ተጠቃሚዎች ቁጥር አሁንም እየተበራከተ ይገኛል። እንግዲህ ባለፈው ሐሙስ አርብ ጀምሮ የኢትዮጵያ ንግድ ባንክን ሎጎ በመጠቀም በጣም የገረመኝ እስከ 40,000 50,000 130,000 ቴሌግራም ተከታዮቻቸውን ቁጥር ለማብዛት አሁን ይሄ ዘመን ብዙ ተከታይ ያለው ቴሌግራም ፌስቡክ ፈጥረህ ያን ቴሌግራም ትሸጣለህ ልክ ማስተዋወቅ ለሚያስነግሩ ድርጅቶችና የኢትዮጵያ ንግድ ባንክንም ሎጎዎችን በመጠቀም አርማዎችን በመጠቀም በርካታ ሐሰተኛ የቴሌግራም ቻናሎች እየተከፈቱና እየተሰራጩ ስለመሆኑ ነው የኢትዮጵያ ንግድ ባንክ ያስተዋወቀው። እንደዚህ መሰል ተግባራት ለምን ተመረጠ? የኢትዮጵያ ንግድ ባንክ እንግዲህ በኢትዮጵያ ውስጥ በተለይ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሁን የምንሰራበት ስቱዲዮ ጨምሮ በበርካታ የልማት ዘርፎች እየተሳተፈ የሚገኝ አንጋፋ የምንለው ተቋም ነው። በኢትዮጵያ ውስጥ በባንክ ዘርፍ ለግል ባንኮች የሰው ኃይል በማሰልጠን ልምድ ያላቸው ባለሙያዎችን በማበረከት ትልቅ ተቋም ነውና
የዛን ተቋም መልካም ስም የዛን ተቋም ሎጎ በመጠቀም እነዚህ ሐሰተኛ የቴሌግራም ቻናሎችን ግሩፖችን በመፍጠር እንደውም አባላቶቹን ከጨመራችሁ ሽልማት መስጣችኋልን በሚልም ቅስቀሳው ተአማንነት ያለው ይመስል ይተቀሙ ይገኛሉ። እንግዲህ ትክክለኛ መረጃ ማግኘት ከፈለጋችሁ የኢትዮጵያ ንግድ ባንክን ይፋዊ የሆኑ የፌስቡክም ቴሌግራምም እነዛን በመከታተል ነው መረጃውን ልታገኙ የምትችሉት በሚል ነው የኢትዮጵያ ንግድ ባንክ በፌስቡክም በቴሌግራምም ይፋ ያደረገው መረጃ የሚያመለክተው። ይሄ ኢትዮጵያ ውስጥ ብቻ ሳይሆን በበርካታ ሀገራትም ለምሳሌ አሁን ህንድ ላይ የፖለቲካ ፓርቲዎች ውድድር ያደርጋሉ ምርጫ ቅስቀሳ ወቅት የተለያየ የፖለቲካ ፓርቲ እጩ ሆነው የቀረቡ ሰዎችን በተመለከተ ያላሉትን ያልተናገሩትን ይሄ ዲፕ ፌክ ምንላቸው ልክ ሰዎቹ እንደተናገሩት አስመስለው የመናገር ነገር ኢንፎግራፊክስ የመጠቀም ነገር ድምጻቸውን አስመስለው የመስራት ነገር በሌላውም ዓለም እየተለመደ መጥቷልና ስለዚህ ማህበራዊ ሚዲያ አካባቢ የሚሰራጩ መረጃዎችን እውነተኛነቱን በደንብ ማረጋገጥ ክሊክ ከማረጋጋት በፊት ከማጋራታችን በፊት በደንብ ማየት ያስፈልጋና የሚለውን በበርካታ ባለሙያዎች ዘንድ እየተነገረ ያለ ጉዳይ ነው። አሳማኝ ምንድነው የማርኬቲንግ አካሄድ አይደለም አይደል? ቴሌግራም 100 ሰዎችን አድካ ደረጋችሁ 5000 ብር ይገባላችኋል የሚሉ አጓጊ የሚመስሉ ግን ደግሞ ሐሰተኛ የሆኑ ማማለያዎችን ይጠቀማሉ እና ምናልባት እነዚህ ያልተፈለገ ነገርም ሊመሩን ይችላሉ። ብዙ ጊዜ የቴክኖሎጂ ነገር አይታወቅም አይደል? አንተ ጥሩ ነገር አለው ብለህ የምታስበው ነገር ወደ ያልተፈለገ ነገር የራስንም መረጃዎች አሳልፎ እስከ መስጠት የሚያደርሱ ነገሮች ውስጥ ሊከት ይችላል እና ጥንቃቄዎችን ማድረግ በተለይም ደግሞ እንደዚህ የማይመስሉ ከእውነት ጋር በጣም የተራራቁ ነገሮችን ስንመለከት መጠንቀቅ አስፈላጊ ነው። አንድም ራስን ለመከላከል ሁለትም ደግሞ ሌሎችንም ላለመጉዳት ይሄ አስፈላጊ ነው። ትክክል ብላል። ሶስተኛው በኢትዮጵያውያን በተለይ ማህበራዊ ትስስር ገጾች የሚጠቀሙ ኢትዮጵያውያን በተለይ ድርጅትን በማቋቋም የሚሰሯቸው በጎ ተግባራት አሁንም ልምዱ የጎለበተ መሆኑን ያየንበት ሳምንት ነው። እንደምታስታውሱት ከሳምንት በፊት 3 አይነ ስውራን ልጆችን አይናቸውን ብርሃናቸው ለመመለስ በተለያዩ የሀገር ውስጥ መገናኛ ብዙሃን ማህበራዊ ትስስር ገጾች የገቢ ማሰባሰብ ፕሮግራሞች መጀመራቸውን አስታውሳለሁ። እነዚህ የምትመለከቷቸው ህጻናት ጨቅላ ህጻናት ናቸው። ነገ አድገው ለሀገራቸው ትልቅ ራዕይ ያላቸው ልጆች ናቸው። እነዚህ ህጻናት ብርሃናቸው አጥተዋል። እንግዲህ እስከ 400,000 የአሜሪካ ዶላር እንደሚያስፈልግ ነው ለህክምናው እየተገለጸ የሚገኘው። ይህን ገቢ ለማሰባሰብም በርካታ ኢትዮጵያውያን ጎፈንድሚ በማቋቋም ማህበራዊ ሚዲያን በመጠቀም የገቢ ማሰባሰብ ስራዎች እየተሰሩ ይገኛሉና ከቅርብ ጊዜያት ወዲህ ብቻ ሳይሆን እንግዲህ የተቸገሩ ሰዎችን የተጎዱ ሰዎችን የእኛን ድጋፍ የሚሹ ሰዎችን ወጣቶችን አዛውንቶችን ሴቶችን የመደገፍ ከጎናቸው የመቆም ነገር ማህበራዊ ሚዲያ በመጠቀም በጣም እየጎለበተ እየጠነከረ ያለ ጉዳይ ነው። ይሄ አሁን የምትመለከቱት ቀጣይ ምስል ደግሞ በወላይታ አካባቢ የሚገኝ አንድ ባለሀብት ትግራይ ክልል የሚገኙ ወንድም እህቶቻችን መሰረታዊ የሚባል ድጋፎችን ያደረገበት ነው። ይሄ ማህበራዊ ሚዲያ አካባቢ ሰዎች ሲቀበሉት የነበረ ጉዳይ ነውና ማህበራዊ ሚዲያ ለበጎ አላማ ከመጠቀም አንጻር ይሄ የምትመለከቱት ደግሞ ኢብራሂም ሻፊ በሚባል አንጋፋ ጋዜጠኛ ስም አንድ ሂባ የሚባል ፋውንዴሽን ጉራጌ ዞን ላይ ንጹህ ውሃ አስቆፍሮ ለማህበረሰቡ ለሴቶች ለህፃናት ተደራሽ ማድረግ የቻለበት ገንዘብ ማሰባሰቡ ስራ የተለያዩ ማህበራዊ ሚዲያዎችን በመጠቀም ለወራት በፊት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የኤፍኤም አዲስ 97.1 ጋዜጠኛ የሆነችው ኑራ ኢማም ጭምር የተሳተፈችበትና በትላንትና ሁለት በይፋ ተመርቆ ለህዝቡም ቀበሌ አመራርም የተረከበበት ነው። ይሄ የምትመለከት ደግሞ አንድ መጽሐፍ ለአንድ ተማሪ በሚል በሀገር አቀፍ ደረጃ በርካቶች ያሳተፈ መጽሐፍ ተደራሽ ለሆኑባቸው ትምህርት ቤቶች መጽሐፍን ተደራሽ ለማድረግ የህዝብ ተወካዮች ምክር ቤት አባል የሆኑት የአሚን ሆስፒታል ባለቤት ዶክተር መሐመድ ሽኩር ጭምር ያሉበትና እስከ 1,000,000 ብር በላይ ወጪ በማድረግ የመጽሐፍትን ተደራሽነት በተለይ ከትምህርት ጥራት ጋር ያሉ ችግሮችን ለመቅረፍ ማህበራዊ ሚዲያ በመጠቀም ተለያዩ ተቋማትን በመጠቀም በጎ ስራዎችን የመስራት መንግስት ብቻ ከመጠበቅ ባለሀብቱም ማህበረሰቡም የራሱን አሻራ የራሱን አስተዋጽኦ እያደረገ ስለመሆኑ በደንብ ያየንበት ነበረና ማህበራዊ ሚዲያም በርካቶች ሲቀበሏቸው የነበሯቸው ጉዳዮች ናቸው። መልካም ነው። ወደ አራተኛ ስንሄድ ወደ ጣሊያን ወስዳቸዋለሁ። ቬኒስ ምትባል እንግዲህ በዩኔስኮ የተመዘገበች ትልቅ የቱሪዝም ከተማ ናትና በዓለማችን ካሉ ከተሞች ወደ ከተማዋ ለመግባት መግቢያ $5 ማስከፈል ጀምራለች። እንግዲህ ቤትም ዓለም የትም ሀገር ስትሄድ የቪዛ የምናምን ነገር ሊኖር ይችላልና ከተማዋ ለመግባት የደሴት ከተማ ናት $5 ማንኛውም ቱሪስት መክፈል ይጠበቅበታል። ይሄ በትላንትና ሁለት ነው የተጀመረው። ምናልባት በዛ ከተማ ውስጥ የሚሰሩ ሰራተኞች ነዋሪዎችና እድሜያቸው ከ14 ዓመት በታች የሆናቸው
ፕላስ ደግሞ በዛ ከተማ ላይ ለማረፍ ሆቴል ሪዘርቭ ያደረጉ ወይም ደግሞ ሆቴል የያዙ ሰዎች በስተቀር ማንኛውም ጎብኚ እዛች ከተማ ለመግባት 5 የአሜሪካ ዶላር መክፈል ይጠበቅበታል ተብሏል። ይህም በበርካታ የከተማዋ ነዋሪዎች የቱሪስት ፍሰቱን ሊቀንሰው ይችላል በሚል እንደ ተቋሙ ተነስቷልና የገረመኝ በዚህ ከተማ የሚኖሩ የህዝብ ቁጥር 50 ሺህ ነው። በአንድ ቀን ግን 110 ሺህ ሰዎች ይጎበኙታል ይችን ከተማና መናክል ከፍተኛ የቱሪዝም መስህብ እንደሆነች ቅርስ እንደሆነች ነው እየተገለጸ የሚገኘው። አንዳንዴ አንድን ከተማ ያሉ ውስጥ ያሉ ነገሮች ከማያት ውጪ ከተማው ለመግባት 5 ዶላር እንግዲህ ወደ ኢትዮጵያ ስንመነዘረው በጣም ብዙ ብር ነው። ከ300 እስከ 400 ብር ይደርሳል። እንግዲህ ዓለም ቱሪዝም አለ እንደውም ገንዘቡ ራሱ ለምንድን ነው ይናክል ማስከፈል ያስፈልገው በሚል ጥያቄ ተነስተው ለቱሪስቶች አስፈላጊ ነገር ለመስራት ለማድረግ የምናወጣው ወጪ ከዚህ በላይ ነው። ለማኔጅመንት ነው አጠቃላይ የቱሪዝም ፍሰቱን እንቅስቃሴውን በአግባቡ ለመምራት ነው እንጂ ያናክል ገቢ ለመሰብሰብ አይደለም በሚል ተናግሯል የከተማው ካንቲባ። በትላንትናው ዕለት በበርካታ የቱሪዝም ናፋቂዎች ወይም የከተማው ነዋሪዎች አካባቢ እንደ ቅሬታም ሲነሳ ነበርና ትንሽ አስገርሞኛል። ከተማ ለመግባት ለክ እንደ መግቢያ 5 ዶላር ከፍለ ግባ ማለት ምናክል በቱሪዝም ብዙ ነገር ከሰራ በቃ ሰው የሚታይ ነገር ካለ ከፍሎ ይገባል የሚለውን ያን አጥንተው ይመስለኛል። በቀን 150 ሺህ ሰው ነው የሚጎበኛት። 110 ሺህ 700 ሺህ 700 ሺህ ገደማ ማለት ነው። እና የሚገኘው ዶላር በጣም ብዙ ገንዘብ ነው የሚሆነው። እና አይ ለነሱ በጣም አዋጭ ነው የሚሆንላቸው። ደግሞ ከተማዋን ስንመለከታትም የቱሪስት መዳረሻ ትመስላለች። እና እንግዲህ ጥሩ የዛ ደርሰ አጓጉ ነው በጣም በምስሉ ላይ የተመለከት ነውና 5 ዶላር ለመክፈል ብሎ የሚመለስ ቱሪስት ይኖራል ብዬ አላስብም። ይሄን ሳይከፍል ምናልባትም በየቦታው ቼክ አፕ አለ በየመንገዱ ስትሄድና ካልከፈል ከ300 ዶላር ትቀጣለ። ይሄኛው ይከፋል ትኬቱን የመግቢያ ትኬቱን ወይ ሆቴል መያዝ አለብህ ወይም የከተማው ነዋሪ ወይም ሰራተኛ መሆን አለብህ ወይም ደግሞ እድሜ ከ14 ዓመት በታች መሆን አለብህ። ያን ተላልፈ ተገኘ እንግዲህ ያን ይቀጣል ተብሏል። የመጨረሻው መረጃ እንግዲህ የአየር ንብረት ለውጥ በተለያዩ ከተሞች በተለያዩ ሀገራት እያስከተለ ያለው ጉዳት አሁንም ጨምሯል። በትላንትናው ዕለት ማታም ጨምሮ በሐዋሳ የጣለው ከባድ ዝናብ በርካቶች በቲክቶክ መነጋገሪያ የነበሩ ያለው ጎርፍ መንገዶችን ሞልቶ መኪናዎችን እስከ ጎማቸው ድረስ ሸፍኖ የነበረው ምስል የትንሽ ምስል ጥራት ያንሰዋል። በሞባይል የተቀረጸ ነው። ከተማ ነዋሪዎች የጉርፍን ድባብ እንግዲህ ሲቲዝን ጆርናሊዝም ዜጎች በያሉበት አካባቢ እየቀረጹ የሚያደርሷቸው መረጃዎች ለመገናኛ ብዙሃን ምንጭ ሆነዋልና ሰሞኑን ደቡብ ምዕራብ እስያ ሰሞኑን ኬንያም ታንዛኒያም በርካታ ሀገራትም አንዳንድ ሀገራት ላይ ከሚገባ በላይ የሙቀት መጠን ጨምሮ ትምህርት ቤቶች የተዘጉበት ለሳምንታት አንዳንድ ሀገራት ደግሞ ከሚገባ በላይ ጎርፍ ዝናብ ሆኖ ሰዎች እስከ ጣሪያ ድረስ እንዲቆሙ ህይወታቸውን ለማትረፍ የተገደዱበት ነው። የአየር ንብረት ለውጥ በዓለማችን ላይ እያስከተለ ያለው ጉዳት አሁንም አሳሳቢ ስለመሆኑ የተገለጸ የሚገኘው። ለዛሬ ያሉኝ መረጃዎች እነዚህ ናቸው። ሜሮን መሐመድ አመሰግናለሁ። ተመልሰናል ክብራን ተመልካቾቻችን። አሁንም የጤና ስትሪም ኢትዮጵያ ዝግጅቶቻችን ከእናንተ ጋር ቆይታቸውን የሚያደርጉ ነው የሚሆነው። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እንግዳ ጋብዘን ጥቂት ውይይቶችን ወደምናደርግበት ጉዳይ ነው የምንሻገረው። እንግዲህ ቀደም ሲል ስናነሳው ነበር ሜሮን በመግቢያሽ ላይ ዛሬን ጨምሮ በሚቀጥሉት ቀናቶች ያሉት የአብይ ጾም የጾም ቀናቶች ሰሞነ ህማማት እንደሚባሉ ስታነሺ ነበር። እንግዲህ በሳምንቱ ውስጥ በርካታ የጸሎት ስነ ስርዓቶች የሚከወኑበት እንዲሁም ደግሞ የበዓል መዳረሻም እንደመሆኑ ለበዓል የሚደረጉ ይሄ ከፈጣሪ ጋር ያሉ ግንኙነቶች በሙሉ የሚጠናከሩበት እንደሆነ ነው የሚገለጸው። የዚህ የአብይ ጾም የመጨረሻ ሳምንታት የሰሞነ ህማማት ቀናቶች ማለት ነው። አዎ የአብይ ጾም 8ኛው ሳምንት ወይም መጨረሻኛው ሳምንት ሰሞነ ህማማት ይባላል። ሰሞነ ህማማትን በተመለከተ ደግሞ ዓለም ልፉ ያዘጋጀችልን ዘገባ አለ። እሱን ተከታትለን ስንመለስ ደግሞ ከአንድ አባት ጋር ቆይታ ምናደርግ ነው የሚሆነው። አብራችሁን ቆዩ። ህማማት
ህማማት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትልቅ ቦታ በሚሰጠው በአብይ ጾም የመጨረሻ ሳምንት የሚከወን ክዋኔ ነው። ይህ ደግሞ ኢየሱስ ክርስቶስ የሰው ልጆችን ነጻ ለማውጣት የተቀበለውን ህመምና መከራ ለማስታወስ የሚደረግ ክዋኔ እንደሆነም የሃይማኖት አባቶች ያነሳሉ። ሰሙነ ህማማት ተብሎ የሚባለው ጌታችን ኢየሱስ ክርስቶስ ለኔና ለህዝቡ ለሰው ልጅ ሁሉ የታመመበት መከራ የተቀበለበት መከራ የጸናበት ስለሆነ ወጻዊ ሆተማከሩ ሊቃነ ካህናት ጸሐፍት ፈሪሳውያን ሊቃነ ካህናት አይሁዳውያን ሰዱቃውያን በቃ ይያዝ ይሰቀል ይሙት ብለው የፈረዱበት ውሳኔ ወሰኑበት ስለሆነ ከዚህ ጋር ተያይዞ ያው ህማማት ተብሎ ተሰይሟል። ህማማት ተብሎ ይጠራል። ክርስቶስ መድኃኒነ ዘነጻው ሀመ ወአድሃነነ ወበመቱ ቤዘወነ ክርስቶስ ሊያድነን መጣ፣ ታመመ፣ በህማሙ አዳነን፣ ተቤዠን፣ ለድህነት ዓለም ሰውን ለማዳን የመጣ አምላክ ስለሆነ ክርስቶስ በዚህ ሁሉ ይገልጸዋል። በሰሞነ ህማማት የቤተ ክርስቲያኒቱ ስርዓት አገልግሎት የሚቀየርበት መስዋዕትና ፍትሃትን ጭምር የማይፈቀድበት ወቅት ነው። የሰሞነ ህማማት ለየት የሚልበትና በተለየ ሁኔታ የምናሳልፈው አገልግሎቱም ምስጋናውም ለየት ያለ ነው። ቅዳሴ የለም። መስዋዕት ከሐሙስ በስተቀረ ከጸሎት ሐሙስ በስተቀረ መስዋዕት የለም። እግዚአብሔር ይፍታ አይባልም። ሰው ቢሞትም አይፈታ ነፍስ ይማር ተብሎ መስቀል መሳለምም የለም፣ መሳሳምም የለም እና በብዙ ነገር ለየት ያለ ነው። ግብረ ህማማት ሲነበብ ከብሉያቱ ከሐዲሳቱ ኦሪት እና ሌሎችም የነቢያት መጻሕፍት ይነበባሉ። በመሃል ደግሞ ምስባኩ መዝሙረ ዳዊት እንደዚሁ ደግሞ አራት ወንጌላውያን ይነበባሉ። በመሃል በመሃል ምስባክ እየተሰበከ ወንጌል እየተባለ በዜማ እየተዜመ ይባላል። በዚህ የሰሞነ ህማማት ወቅት ታዲያ ምእመኑ ከጾም ጸሎት ባለፈ ስጋውንም በማድከም ለስርዓቱ ተገዢ መሆን እንደሚገባውም ነው የሃይማኖት አባቶች የሚገልጹት። ሰሞነ ህማማቱ በስርዓተ ጸሎት በስርዓተ ስግደት ስጋችንን አድክመን መታሰቢያነቱ ዋናው ለፈጣሪ ነው። ፈጣሪ የተቀበለውን መከራ ህማሙን መሳተፍ ማለት ነው። ለእሱ መገዛት፣ እሱን ማምለክ፣ እሱን ማመስገን፣ ህግና ስርዓቱን መጠበቅ የግድ ይለናል ማለት ነው፣ ያስፈልገናል። የእግዚአብሔር መንግስት ለመውረስ የእግዚአብሔር ልጆች ነን ለመባል ዘላለማዊ ህይወት ለመግባትና ለመውረስ የእግዚአብሔር ልጅነታችን የሚረጋገጠው ህግ እግዚአብሔር ስንጠብቅ ነው፣ ስርዓተ ጸሎቱንና ስርዓተ ስግደቱን ስናከናውን ነው። አሁን ብዙ ሰው ስርዓተ ስቅለቱን ስቅለት ቀን ነው ቤቱ ዘግቶ ስራ ቦታውን ዘግቶ ሁሉንም ነገር ትቶ ወደ ቤተ ክርስቲያን ወደ ስግደት የሚመጣው። ግን ሰሙነ ህማማት ቅድም እንዳልኩት የሳምንት እግር ጉዞም ቢሆን ሰው ተጉዞ ቤተ ክርስቲያን ሄዶ መስገድ መቻል አለበት። ስርዓተ ጸሎትንና ስርዓተ ስግደትን ግብረ ህማማትን መስማት እንዳለበት ይናገራል። የአመት በጀትም የምንዘጋበት የአመት በደልና ኃጢአት የምናቃልልበት ነው። የአመት ሸክም የምናወርድበት ነው። የሰሞነ ህማማት የኢየሱስ ክርስቶስን መታመምና መከራ ለማሰብ የሚከወን ይሁን እንጂ ሁሉም የሃይማኖቱ ተከታይ እርስ በርስ በመዋደድ በመከባበርና ለሌሎች በጎ በመሆንም ጭምር ሊያስበው እንደሚገባ ነው የሃይማኖቱ አስተምህሮ የሚያሳየው። ዘገባውን ተከታትለን ተመለስን። ሰሞነ ህማማትን በተመለከተ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን መጋቤ ሐዲስ አማረ ተፈረደው ይባላሉ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አስኮ ደብረ ገነት ቅዱስ ገብርኤል ቤተ ክርስቲያን መምህር ናቸው። እንኳን ደህና መጡ። እንኳን አደረሰዎት። እንኳን አብሮ አደረሰን። እንኳን ደህና ቆያቸውኝ። መጋቤ ሐዲስ እናመሰግኖታለን። እንግዲህ የመጨረሻዎቹ የአብይ ጾም ሳምንት ላይ ነው ያለ ነው። ሰሞነ ህማማትም ይባላል እንግዲህ በሃይማኖቱ አስተምሮ እና እንደው ህማማት ምንድን ነው? በዚህ ወቅትስ የሚደረጉ ነገሮች እንዴት ያሉ ናቸው ከሚለው እንጀምር። እሺ፣ እግዚአብሔር ይስጥልን። አብይ ጾም ከተጾመ ሳምንተኛው የመጨረሻው ስምንተኛ ሳምንት የሚባለው ሰሞነ ህማማት ይባላል። ከዛ በፊት
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም ሶስት ክፍል አላት ቁጥሩ ማለት ነው። አንደኛው ረቡዕ አርብ 9 ሰዓት ይጾማል። የደማዊ ጾም ከገባ እስከ ሆሳዕና ድረስ ያለው ደግሞ 11 ሰዓት ድረስ ይጾማል። እንዲሁ ደግሞ አሁን ይሄን ያዝነው እስከ ስዑር ቅዳሜ ማለት እስከ አርብ ድረስ ያለው የሰሙነ ሕማማት ደግሞ 13 ሰዓት ይጾማል ማለት ነውና ስለዚህ ከጾሙ አንጻር ራሱ ጾሙ ሰዓቱ ራሱ 2 ሰዓት ይጨምራል። ያኛው አብይ ጾም ውስጥ ያለው 11 ሰዓት ነው የምንጾመው ማለት ነው እስከ ሆሳዕና ድረስ ያለው። አሁን ያዝነው ግን ተጨምሮ 13 ሰዓት ይሆናል። እስከ 1 ሰዓት ምሽት ጎበዝ እስከ 1 ሰዓት ከምሽቱ ድረስ ይጾማል ማለት ነው። ሰሙነ ሕማማት ሕማማት ማለት ምንድነው ወደሚለው ሐሳብ ስንመጣ ሕማማት የሚለው ነገር መነሻው ግዕዙ ሐመ ታመመልና ሕማማት ማለት በአጠቃላይ በብዙ መከራዎች ክርስቶስ የተቀበላቸውን መከራ ጸዋቶ መከራውን 6666 ግርፋት መገረፉን መከራ መቀበሉን ለሰዎች ልጆች የገለጠውን ፍቅሩን በትክክል የምናይበት ዋን አካላዊ ወይንም ህይወታዊ ትምህርት ተብሎ ይገለጣል በቤተክርስቲያናችን አስተምሮና ታሪክና በህይወት ማሳየት በጣም ይለያያሉና ህይወቱን በቀጥታ በተግባር ያሳየበት በወደዱን የገለጠበት ይሄንን ታዲያ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ እናቶቻችን አባቶቻችን እንዲሁም ሊቃውንቱም አብይ ጾም የሚያሳዩበት የሚያገለግሉበት መንፈስና ባሆኑ ሰሙነ ሕማማት ውስጥ የሚያገለግሉበት የሚያሳዩበት መንፈስ ግን በጣም ይለያያል። ያኛው ሰሙነ ሕማማት ቅድም እንዳልነው እስከ 11 ሰዓት ድረስ እየጾምን የምንሰማው ስለመጾሙ ስለመጸለዩ እንዲሁ ደግሞ የመጨረሻ ጥንተ ጠላታችን ዲያብሎስን ስለማሸነፉ ቅዱሳን መላእክት ዲያብሎስን ካሸነፈ በኋላ መተው እንዳገለገሉት እንዳመሰገኑት ክርስቲያኖችም ሲጠነክሩ ቅዱሳን መላእክት ተገልጠው እንደሚያግዟቸው በተዳራቸው ዓለም በህይወታቸው ዓለም በአጠቃላይ ክርስትናቸውን የሚያጠነክሩበት መንፈስ ያየንበት ነው ማለት ነው። ይሄ እንግዲህ ያለፈው ሰሙነ ሕማማቱ ስንመጣ ከዚህ በጣም ይለያል በጣም ይለያል። ሐመ የሚለውን ቅድም እንደተረጎምነው ሕማማት የሚለው መከራዎቹ ናቸው። የማ የክርስቶስ ለማን ነው መከራ የተቀበለው ስንል ደግሞ ሰው ለሚባለው በአጠቃላይ ሰው የሚለው እንግዲህ ሁሉንም ያካትታል። በተለያየ እምነት ያለ ሰው ሁሉ ላይረዳው ሊረዳው ይችላል እንጂ ለሰው እግዚአብሔር ዋጋ ከፍሏል። ሰው የሆነው እግዚአብሔር ለሰው ስለሆነ ማለት ነውና ስለዚህ ያ መከራዎች ደግሞ አሁን እኛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአጠቃላይ ሊቃውንቱም ካህናቱም ጳጳሳቱም ኤጲስቆጶሳቱም እናቶቻችንም አባቶቻችንም ወንድሞቻችንም እህቶቻችንም በተለየ ሁኔታ በተለይ ግብረ ሕማማት የሚባል ትልቅ መጽሐፍት አለን። አጠቃላይ ብዙ ዝርዝር ያለው ማለት ብሉይ ኪዳንን በአጠቃላይ የያዘ የሊቃውንቱን መጻሕፍት የያዘ የቅድስት ድንግል ማርያም እናትን የያዘ የካህናቱን የመነኮሳቱን የባሕታውያኑን የፍጹማኑን በአጠቃላይ ዝርዝር የያዘ ሀሳቡን ላይ እንዳይረዝብን ጠቅለል ለማድረግ ያክል ይህን መጽሐፍ እዛው ላይ የተጻፈው ይህን መጽሐፍ የሚያስነብባቸው ሰዎች ቢቸግራቸው የመንፈቅ ጎዳና ሄደው ይስሙት ይላል። የተለየ ነው የተለየ። ስለዚህ ከርቅ መጥተው ስግደት አለ፣ ጸሎት አለ፣ ንባብ አለ። እዛው ላይ ማብራሪያ ይሰጣል። ከንባቡ ከገጸ ንባቡ ከግዕዙ ተነስተን ለምእመናኑ ለጆሯቸው ቅርብ እንዲሆን ለአይምሯቸው እንዲመጥን አድርገን ማብራሪያ እንሰጣለን። ለምሳሌ ሰሙነ ሕማማት አምስቱ ረስ ለምሳሌ ሰኞ የራሱ ትርጓም ያለው፣ ማክሰኞ የራሱ ትርጓም ያለው፣ ረቡዕ የራሱ ትርጓም ያለው፣ ሐሙስ የራሱ ትርጓም ያለው፣ የመጨረሻዋ ስዑር ቅዳሜ የምትባለው ራሱ የራሱ ስድስተኛው፣ ትንሳኤ ደግሞ ከዚያ በኋላ የሚታይ ነው። ራሱ ነው የቻለ ሌላ ሀሳብ፣ ሌላ መግለጫ፣ ሌላ ደስታ ነው። ያኛው ደስታ ነው፣ ይሄኛው መከራ ነው። ስለዚህ ደስታንና መከራን እንዳናቀላቅል አሁን የምናየው ስለ ሕማማቱ ላይ ነው ማለት ነው። እና በዚህ በሕማማት ውስጥ ምን ሊያደርጉ ይገባል ምእመናን ሊቃውንቱ ከተባለ የክርስቶስን መከራውን በአካል ቤተ ክርስቲያን ሆነው ኢየሩሳሌም የተወለደበት ቦታ መከራ ተቀበለበት ቦታ በሀሳብ መሄድ መቻል አለባቸው። በሀሳብ ሄደው ያንን ማየት አለባቸው ለማለት ነው። ጊዜ በአግባቡ እንድንጠቀም እዚሁ ላይ እንዝጋው መሰለኝ። ልክ ነው። ጥሩ ማብራሪያ የሰጡና አባታችን፣ እንደው ምእመኑ እንግዲህ ሰሙነ ሕማማትን ሲያከብር ምን ማድረግ አለበት፣ ምን መደረግ የለበትም የሚለውን ሰፋ አድርገው ደግሞ ቢያነሱልን። ቀደም ሲል ገልጸውልናል። ከሌላው ሳምንት በተለየ 13 ሰዓት የሚጾሙበት፣ የሚሰገድበት፣ ወደ ፈጣሪ የሚቀረብበት፣ ሕማሙ የሚታሰብበት ነው ብለውናል። ና
እንደው ምን ይደረጋል ምን አይደረግም በሰሞነ ህማማት ወቅት ከመመኑ ምን ይጠበቃል? በጣም ጥሩ እግዚአብሔር ይስጥልኝ ወሳኝ ጥያቄ ነው። በዋናነት የመጀመሪያ ከቤተ ክርስቲያኗት የምትከለከሉት ቢከለከሉና የሚከለከለው አምስት ነገር ነው። አንደኛው ማህሌት የለም፣ ሰዓታት የለም፣ ሁለት ኪዳን የለም፣ ሶስት ቅዳሴ የለም፣ አራት ፍትሐት የለም፣ አምስት እንቀጥል ክርስትና የለም፣ ስድስት እነዚህ ነገሮች በሰሙነ ህማማት አይከናወንም፣ አይደረግም፣ አይፈጸምም። ምክንያቱ ምንድነው ስንል ያለነው በብሉይ ኪዳን ታሪክ ውስጥ ነው ማለት ነው። በብሉይ ኪዳን ደግሞ በአዲስ ኪዳን ታሪክ ውስጥ አይደለም ያለነው ማለት ነው። ይሄንን ያሳየናል እና ምእመናን ይሄንን በደንብ ተረድተው በብሉይ ኪዳን ሀሳብ ውስጥ መኖራችንን ማረጋገጥ መቻል አለባቸው። ከምን ይከልከሉ ምእመናን ወደሚለው ሀሳብ ስንመጣ ደግሞ ሀሳባቸው ከዓለማዊ ጠባይ መጀመሪያ ነጻ መውጣት አለበት። ቤተ ክርስቲያን አርአያ ዘበሰማያት ትባላለች። የመንግስተ ሰማያት መታያ፣ መማሪያ፣ ኮርስ መወሰጃ፣ መማሪያ፣ መሰልጠኛ ትባላለች እና ስለዚህ ልክ ያን ተሰብስበው ያሉት መንግስተ ሰማያትን እያሰቡ የክርስቶስን መከራ እያሰቡ ማንኛውም አንባቢውም ሰሚውም አሰሚውም መሪውም ተመሪውም አንድ ድምፅ ሆነው የክርስቶስ መከራ የሚያሻግረን ወዴት ነው ስንል ቀጥታ መንግስተ ሰማያት የምንገባበትን ቁልፍ እያሳየን እየነገረን ስለው ከዓለም ማለት ትዳራቸውን ቤታቸው ቆልፈው መምጣት አለባቸው። ሀሳብ ልስ ንግድ የሚነግር ሰው፣ የተለያየ የስራ ዘርፍ ያለው ሰው፣ በተለያየ ሙያ አለ፣ በተለያየ ህይወቱን የሚመራ ሰው ያንን ሀሳብ ቤቱ ልክ እንደ ሳጥኑን ቆልፎ ወይም ደግሞ ብፌውን ቆልፎ እንደመጣ ሁሉ ሀሳቡን እዚያ ዘግቶ ልክ መንግስተ ሰማያትን በመንፈስ እየተመለከተ የክርስቶስን መከራ በአካል እያየ ይህ ሁሉ መከራ እኔ የነበርኩ መቀበል ያለብኝ መገረፍ ያለብኝ እኮ እኔ ነኝ፣ የበደልኩት ነኝ፣ የሰረኩት ነኝ፣ የተጣላሁት ነኝ፣ የተጋጨሁት ነኝ፣ ህግ ያፈረስኩት ነኝ፣ እኔ እሱን መሆን ሲገባኝ እኔ ስላልቻልኩ ለእኔ ዋጋ ተተከፈለልኝ፣ ይህን እንኳ ዋጋ መክፈል ባልችል ይህን ነገር ማድነቅ ይገባኛል ያለ ሀሳቡን በመንግስተ ሰማያት ላይና በመስቀሉ ላይ ነገ አርብ ላይ የሚሆነውን ነገር እያየ ይህንን ፍጹም የሆነ የእምነት መገለጫ ጸሎት፣ ስግደት፣ ምጽዋት፣ ይቅርታ የምናከናውንበት ልዩ ሳምንታችን ነው ለእኛ ለክርስቲያኖች በተለየ መልኩ ማለት ነው። እንደው መጋቢ ጾም ላይ ሲሆን ትህትናው ይጨምራል፣ መተጋገዙ፣ መስጠቱ፣ ማሰቡ ይጨምራል እና ያው አርባ ጾም ደግሞ አብይ ጾም ሲሆን አርባ ጾም አርባ ብላ ነው። ከዛ በኋላ ያሉትን ቀናትስ እንዴት ማሳለፍ አለብን የሚለውን ደግሞ በዚሁ መልእክት ቢያስተላልፉልን በጣም ጥሩ። ምናልባትም በጾም ወራት ወይም የቤተ ክርስቲያን አገልግሎት በሚከናወኑበት እንደ ስጋ እናስቀምጠው ካለን ሰው ከግብረ ስጋ መከልከል አለበት። ከሚበላ ከሚጠጣ ብቻ አይደለም፣ ምላሱ ከማማት፣ እጁ ከመስረቅ፣ እግሩ ወደ ጣዖት ከመገስገስ፣ አይምሮ ክፉ ከማሰብ እነዚህ መከልከል መቻል አለበት። እንደ ስጋ ይታወቃል፣ ባልና ሚስት አንድ ላይ መተኛት የለባቸውም፣ ፈጽሞ የተከለከለም በተለየ ይችን አምስቷን ቀን የሚያደርግ እንደው በተለይ አሁን አብይ ጾም ላይ ያሉ በዓሎች የምናከብራቸው አሉ። በዚህኛው አሁን ለምሳሌ አብይ በዓል ለምሳሌ የሰማይታት በዓል፣ የመላእክት በዓል፣ የነቢያት በዓል ወይም የቅድስት ድንግል ማርያም በዓል ለምሳሌ ሚያዝያ 21 ቀን ዛሬ አሁን በስግደት ነው የምናስበው። ስለ እመቤታችን በዓል አናስብም። ስግደቱ አይሏል፣ በልጧል ማለት ነው። የፈጣሪ በዓል ስለሆነ ማለት እሷ ደግሞ የፈጣሪ እናት ነገራችን ላይ እመቤታችን ቅድስት ድንግል ማርያም ስናነሳ መልእልተ ፍጡራን መትሕተ ፈጣሪ ትባላለች። በመካከል ያለች ሰውና እግዚአብሔርን ያገናኘች መልእልተ ፍጡራን ማለት ከፍጡራን ከ22ቱ ስነ ፍጥረታት በላይ መትሕተ ፈጣሪ ማለት ደግሞ ከፈጣሪ በታች በመካከል ያለች መሰላል ሆና የምታስታርቀን እናት ማለት ነው። ይህን ሁሉ ጸጋ ተሰጥቷት ሳለ በዚህ በሰሙነ ሕማማት ላይ ግን ስለ እመቤታችን ሳናስብ በውስጥ በስግደት ነው በዓሉን የምናከብረው ማለት ነው። በዚህ ልክ እያከበርን መኖር ይጠበቅብናል። እንዳልነው ቅድም በተለየ ሁኔታ ሰው ከክፉ ሀሳብ መለየት መቻል አለበት። ምክንያቱም ተቀባይነት እንድናገኝ አሁን ክርስቶስ ክፉ የሚያስብ ቢሆን አይሰቀልም ነበረ፣ አይገረፍም ነበረ፣ አይታምም፣ አይቆስልም፣ አይደማም ነበረ፣ ደግሞ በፈጡሮቹ እጅ አይገረፍም ነበር። ይህ የሚያሳየን ፍጹም ትህትናውን፣ ፍጹም ፍቅሩን፣ ፍጹም ትዕግስቱን፣ ለሰዎች ልጆች ያለውን ፍቅር ስንረካ በጣም ከባድ ነው። በተለይ በዚህ በሉቃስ ወንጌል ምዕራፍ
23 ቁጥር 34 ላይ አባ ስራይ ወህድ ግሎም ሰው ዘያምሩ ይገብሩ ሲተረጎም ምን ማለት ነው? አባት ሆይ የሚያደርጉትን አያውቁትምና ይቅርበላቸው የሚያደርጉትን ምለሆን ህማማቱ ነው። በውስጡ ክርስቶስ እየተገረፈን ማለት 6666 ግርፋት ተገርፏል። ሌላው የማይበጠስ ገመድ ወገቡ ላይ ታስሮ መከራ ከፍተኛ መከራ አሳልፈውበታል። ደግሞ ራቃቸውን ተፍተውበታል። ሐሞት አጥተውታል። በጥፊ መተውታል። ዘብተውበታል። እነዚህ ሁሉ አብረው የሚታሰቡ የሚሰሉ ናቸውና እነዚህ ሁሉ ሲደረጉ ምን አይነት ትህትና ነው? ይሄንን ዮሐንስ አፈወርቅ የሚባል ሊቅ እንዴ ምን አይነት ትግስት ነው? እንዲህ አርገ ምን አይነት ሰውን መውደድ ምን አይነት ፍቅር ነው? መለኪያ ያጣለታል፣ ኦዲተር ያጣለታል፣ ሂሳብ የሚሰራው ሰው ያን የኢየሱስ ክርስቶስ የከፈለውን እንደ ከማድነቁች ካቀም በላይ የሆነበትና ያደንቃል ማለትና ስለዚህ ልናደርጋቸው የሚገቡ ነገሮች ከዓለማዊ ጠባይ ለየት ባለ መልኩ መንፈሳዊ ህይወትን ተላብሰን ይህን መከራ በደም መቀበል አለብን ማለት ነው። እንግዲህ ሰኞ ስናነሳ ሰኞ ወደ 3 ሐሳብ አለው። አንደኛው አንጽሖተ ቤተ መቅደስ ይባላል። የሕማማት ሰኞ ማለት ነው። ቤተ መቅደሱን ያጸዳበት ያጠራበት ራሱ የከበረበት የተገለጠበት የቤተ መቅደሱ ባለሙያዎች ካለማወቃቸው የተነሳ የተባረሩበት ስልጣናቸውን የተነጠቁበት ያጉረመረሙበት የተበሳጩበት ሌላ ሐሳብ የሚከሱበትን መረጃ ያዘጋጁበት እንደው ክርስቶስ እንዲሰቀል 3 መሰረታዊ ነገሮች አንስተዋል። ባይጠቅማቸውም አንደኛ የእግዚአብሔር ልጅ ነኝ ለምን አለ ብለው አንድ ክስ አድርገዋል። ሁለተኛ በዕለተ ሰንበት ድውይ ይፈውሷል። እንደሚታወቀው በሰንበት አላረሰም፣ አልቆፈረም፣ ወይም ደግሞ ስጋዊ ስራ አልሰራም። በቃሉ ብቻ ነው የፈወሰው። መናገር ደግሞ እነሱም ይናገሩ ነበር፣ አልፈወሱም እንጂ ይነጋገራሉ፣ ያወራሉ፣ ብዙ ነገሮችን ይሰራሉ። የሆነ ሆኖ ግን ትንፋሻቸው መድኃኒት አልነበረም፣ ፈዋሽ አልነበረም። እና ስለዚህ ይሄ ሁለተኛው ነው። ሶስተኛው የመጨረሻው የ46 ዓመት የፈጀ ነው ቤተ መቅደሱ ክርስቶስ የገባበት ወደ ቤተ መቅደሱ እና 46 ዓመት የፈጀውን ቤተ መቅደስ እንደሚፈርስ ነግሯቸው ነበር። እና እንዴት ይህንን ቤተ መቅደስ 46 ዓመት ገንዘባችን፣ ጊዜያችን፣ ሙያችን ተጠቅመን እንዴት ላለ እነሱ አልገባቸውም። ቤተ መቅደስ ማለት እኔ ነኝ፣ እናንተ ታፈርሱኛላችሁ፣ በሶስተኛው ቀን እነሳለሁ የሚለውን ሀሳብ እነዚህ ለክስ ሲያዘጋጁ እንደነበረ እናያለን። እንግዲህ ጊዜን በአግባቡ ለመጠቀም ያህል ብዙ ማለት እንችላለን። በዚህ እንዝጋው መሰለኝ። ይሰማል መጋቤ ሐዲስ አማረ ተፈረደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስኮ ደብረ ገነት ቅዱስ ገብርኤል ቤተክርስቲያን መምህር ናቸው። በማለዳ ተገኝተው ስላስተማሩን ስለሰጡ ማብራሪያ እጅግ በጣም እናመሰግናለን። መልካም ቀን ያድርጋችሁ። ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። በዚሁ አጋጣሚ ያላችሁ እንደ ኢትዮጵያዊንና እንደ ክርስትና ይህ እንዲተላለፍ ጊዜ ሰጣችሁ፣ ዋጋ ሰጣችሁ፣ ለዚህ ጊዜ ራሳችሁን ስለሰጣችሁ እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን፣ የስራ ገበታችሁን ይቀድስልን፣ ይባርክልን። እኔንም እንግዳ አድርጋችሁ ስለጋበዛችሁ እጅግ አድርጌ አመሰግናለሁ። እናመሰግናለን አባታችን። መልካም ቀን። እሺ፣ ለሁላችንም ቀናት ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ እጆች አመድ እንዳያፍሱ የነጋዴውን የባለሀብቱን የአባወራውን የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ስኬት ሁልጊዜም ወደ ብልሆች ያጋድላል። ብልሆች በጥንቃቄና በብልሃት ስለ ቀጣዩ እርምጃ ያስባሉ። አስተዋዮች በሰከነ ልብ ታላቅ ውሳኔ ለመወሰን ነገሮችን በጥበብ ይመዝናሉ። ህልመኞች ከፊታቸው ያለውን ታላቅ ውጤት አስቀድመው ያያሉ። ስኬት ያማረ ነገን ለመገንባት ወደሚተጉት ያዘነብላል። ከአያት ሪል ስቴት ጋር የሚኮሩበትን ኢንቨስትመንት በልበ ሙሉነት ይወስሩ። በአዳዲስ ሳይቶቻችን በመሬ 1 እንዲሁም በአያት ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ለመኖሪያ ምቹና ተመራጭ የሆኑ አፓርትመንቶችን ለሽያጭ አቅርበናል። በ15% ቅድመ ክፍያ፣ በ60/40 ምቹ ያከፋፈል ዘዴ፣ በ9.5% ዝቅተኛ ወለድ የአያት አፓርትመንቶችን የግሎ ያድርጉ። ለበለጠ መረጃ የሽያጭ ቢሮዎቻችንን ይጎብኙ ወይንም በ0976 ስልሳ
6060 ይደውሉ። ያማረ ነገውን ዛሬውን ይጀምሩ። አያት ዞሮ መግቢያይ Jomadav with Yalkatif Kaltif Zekotabi He won't knock like Ulun good day The fit with good eye فتان كلا نجو يوتا قار إيتيو تلكوم خبرت فتراو لچگر مفتيه يميشو فاتها يتسد عطو بكن لبونا عبرو يمينورو نورون بماشنف يسنمه دارون دهننت لماست ابك فتسمو ودوالا يمميلو ሮየ ማግኔትና የላብን ፍሬ የማፈስ ተምሳሌቶች ለብዙዎች ብርሃን ሆነው ለራሳቸው የተዘነጉ ለሀገራችን ለገጠር አካባቢዎች ጥሪ ምላሽ ሰጥቶ የኑሯቸውን ውጣውረድ ለማቅለል ከሁሉ ቀድሞ ድንበር ርቀትና አስቸጋሪ ሁኔታዎች ሳይበግሩት ተገኝቷል። የማህበረሰቡን ወጋ አክብረን በታዳሽ ኃይል የዘመነ ገጠርን ያፈራንን ማህበረሰብ ቀርበን ለመጀመሪያ ጊዜ ኢኮ ቅርንጫፍ በቀያቹ ከፍተናል። የኦሮሚያ ህብረት ስራ ባንክ ክብራን ተመልካቾቻችን ተመልሰናል። አሁንም የጤና ስትሪን ኢትዮጵያ ዝግጅቶቻችን ወደ እናንተ መድረሳቸውን ይቀጥላሉ። ቀጣይም ጉዳያችን የሚሆነው የትራፊክ ነክ መረጃዎችን ወደ ተመልካቾች እናደርሳለን። አዲስ አበባና የመንገድ ትራንስፖርት በተለይም ደግሞ የተሽከርካሪ አቅርቦት ሰፊ ልዩነቶች አሉባቸው። በርካታ የከተማዋ ነዋሪዎች በትራንስፖርት እጥረት ሳቢያ ችግሮች እንደሚገጥሟቸው ይታወቃል። እንግዲህ ለዚህ ዋናኛ ችግሩ አንድ የመንገድ ተደራሽነቱ አናሳ መሆን፣ የተሽከርካሪዎች ቁጥርም አናሳ መሆን፣ እንዲሁም ደግሞ ተሽከርካሪዎች የሚኖራቸው የፍሰት መጠንም ዝቅተኛ መሆን በመክንያትነት የሚጠቀስ ነው። ሜሮን አዎ፣ በተለይ በመዲናችን አዲስ አበባ በስራ ሰዓት መውጫና መግቢያ ሰዓት ላይ በጣም ረጃጅም ሰልፎችን ማየት፣ መጨናነቆችን ማየት፣ አውቶቡሶች ከልካቸው በላይ ሰዎችን ጭኖ ማየት እየተለመደ ነውና ይህ ደግሞ ዋና መንስኤው የተባለው በተለይ የአውቶቡሶች አቅርቦትና የህዝቡ ፍላጎት አለመመጣጠኑ ይህንን ችግር ፈጥሮታል የሚል መልከት አለ። እንግዲህ ለአውቶቡሶች ብቻ ደግሞ የተለዩ በቢጫ የተቀቡና አውቶቡስ ብቻ የሚሉ መንገዶች አሉ። እነሱ ደግሞ የብዙሃን ትራንስፖርት የምልልስ አቅምን በማሳደግ ደግሞ የትራንስፖርት ፍሰቱን እንደሚያሳልጡት ነው እንግዲህ አዲስ አበባ ትራንስፖርት ቢሮ ያስታወቀው። ዘገባው የኢዚያ ነው። ሳራ ሳህለ ስላሴ ደግሞ እንዲያዘጋጅተዋለች። ለአዲስ አበባ ከተማ ነዋሪዎች የፈለጉትን የትራንስፖርት አማራጭ በፍጥነት አለማግኘት የሚነሳ አንዱ ችግር ነው። በየጊዜው የሚጨምረው የከተማ ነዋሪዎች ቁጥር ካለው የትራንስፖርት አማራጭና ብዛት ጋር አለመመጣጠን ደግሞ ችግሩን እንዳባባሰው ይጠቀሳል። የአዲስ አበባ ትራንስፖርት ቢሮ ኃላፊው አቶ ምትኩ አስማረም በከተማው ውስጥ ያለው የአውቶቡስ ቁጥር ከአገልግሎት ፈላጊ ጋር ያለመመጣጠን እንዲሁም የተሳፋሪ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣት ችግሩን እንዳባባሰው ይናገራሉ። ለአውቶቡስ ብቻ የተለዩ ቦታዎች ላይ ቀደም ያነሳሁት ነው አንዱ ጥቅሙ። ጠቀሜታው ምንድነው? የባሶቹን የምልልስ አቅም ይጨምርልናል። ያው በከተማችን ውስጥ ያለው የተሽከርካሪ ቁጥርና የባስ ቁጥርና ያለው የተሳፋሪ ቁጥር በጣም ሰፊ ልዩነት አለውና ይሄን ማካካስ የምንችለው ባሶቹ ቶሎ ቶሎ ተመላልሰው ሰዎች መጫም ሲችሉ ነው። ስለዚህ እነዚህ የቦታዎች በጣም ወሳኝነት ያላቸው ቦታዎች ናቸው ማለት ነው። እንደ ችግር ያየነው እነዚህ ቦታዎች ላይ ወይም የአውቶቡስ መጠበቅ የአውቶቡስ ብቻ የተለዩ ቦታዎች ላይ
አንዳንድ ጊዜ ፓርክ የማድረግ ሁኔታዎች አሉ ተሽከርካሪዎች የሚያቆሙበት። ሁለተኛ ደረጃ ያንን መስመር ነፃ ሆኖ ሲታይ የመጠቀም ሁኔታዎችና ፍላጎቶች አሉ። እነሱን ያው ቀደም ሳነሳው እንደነበረው የቁጥጥር አቅማችንን እያጠናከርን በመሄድ በሌሎች መስመሮች ላይም በጣም እያሰፋን የምንሄድበት ሁኔታ ነው ያለው ማለት ነው። አሁን ላይ ለአውቶቡስ ብቻ የተለዩና ቀደም ብለው የተጀመሩ ስራዎችን በቀጣይ ወደ ሌሎች አካባቢዎችም ለማስፋት እንደሚሰራም ነው ኃላፊው የገለጹት። ዊንጌት ጀምሮ ማለት ነው እስከ ጎርጊስ ባለው ድረስ ራሱ ዴዲኬትድ የሆነ ራሱን የቻለ ባስሌን ተሰርቶ የጨመርንበት ሁኔታ ነው ያለው። ሌሎች መስመሮችንም ወደ ጀሙ ሶስትም እያሰፋን ያለንበት ሁኔታ ነው ያለው ማለት ነው። ስለዚህ እነዚህ ቦታዎች ላይ የቁጥጥር አቅም መጨመር አለበት። ህብረተሰቡም ላይ ግንዛቤ የማስጨበጥ ስራዎች በተለይ አሽከርካሪዎች ላይ ያ ቦታ የተፈቀደው የህዝብ ትራንስፖርት የሚጠቀሙ ነው የሚለውን እነዚህን የማድረግ ስራዎች የቁጥጥር አቅምንና የቅጣትንም አቅም ከፍ የማድረግ ስራዎች ይጠበቃሉ። የአዲስ አበባን የመንገድ ትራንስፖርት ለማዘመን የተለያዩ ስራዎች እየተሰሩ መሆኑን ጠቅሶ የዘገበው ኢዜአ ነው። በመጠየፍ ራሳችንን እናክብር። የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስላስጀመሩት ጽዱ ጎዳና ኑሮ በጤና ንቅናቄ ምን ያህል መረጃ አለዎት? ንቅናቄው የማህበረሰብን የጽዳት ባህል ክብር የጠበቀ ማድረግ ውጥን ይዟል። መጸዳጃ ቤቶችን ዘመናዊ በሆነ መልኩ መገንባት የተነሳሽነቱ ዓላማ ነው። ንቅናቄው የህብረተሰብ ድጋፍን ይሻልና እርሶ ለጽዱ ኢትዮጵያ በገንዘብ ወይንም በአይነት ድጋፍ እንዲያደርጉ ይጠየቃሉ። ሁሉም ሰው ያገባኛል በሚል የሚጀመረው የጽዱ ኢትዮጵያ ዲጂታል ቴሌቶን ፈጥነው ይቀላቀሉ። እኔ አሁን ነው የገንዘብ ድጋፍ በማድረግ ቴሌቶኑን ይቀላቀላለሁ። እርሶስ? ባልደረባችን ወንደሰን አፈወርቅን እናመሰግናለን። ከሁለት ሰዓት በኋላ በሁለተኛው ምዕራፍ የጤና ይስጥልኝ ኢትዮጵያ ዝግጅታችን ተገናኝተናል።
አሁን የኢኮሜርስ ዘገባችንን ወደ እናንተ መናደርስበት ሰዓት ላይ ነው የምንገኘው። እንግዲህ ከቅርብ ጊዜያት ወዲህ በሀገር ውስጥ የሚመረቱ ምርቶች በህብረተሰቡ ዘንድ ተቀባይነታቸው ከጊዜ ወደ ጊዜ እየተሻሻለ ስለመምጣቱ አምራቾች ስለመግለጻቸው የሚያነሳ ነው። የኢንዱስትሪ ሚኒስቴርም ባለሀብቶች የሀገር ውስጥ ምርቶችን በማምረት በተለይም ደግሞ በሀገር ውስጥ የሚገኙ ግብአቶችን በመጠቀም የሚያመርቷቸው ምርቶች እንዲያሳድጉ የተለያዩ ስራዎችን ስለመስራቱ አስታውቋል። ይህንን ጉዳይ ነው የምንመለከተው። አገርነሽ አየለኝ አዘጋጅተዋለች። ከስምንት ዓመታት በፊት ከተለያዩ የአረብ ሀገራት ለተመለሱ ዜጎች በተመቻቸው እድል የጨርቃጨርቅ ምርት ዘርፉን መጀመሯን የምትገልጸው ፍሬህይወት አሰፋ በተሰማራችበት ዘርፍ ውጤታማ መሆኗን ትናገራለች። ከአረብ ሀገር ተመላሽ ሆኜ በዚህ ክፍለ ከተማ ላይ በመደራጀት የውጭ ምርቶችን በመተካት ያው ለስምንት ዓመት ያህል ሰርቻለሁ። አብዛኛውን ከቻይና የሚመጡ ምርቶችን ቢያመጡ የሚፈልጉትን ብር በጥራት እናቀርባለን እና 100% አይደለም ከዛ በላይ። እኔ በጣም ደስተኛ ነኝ በዚህ ሙያ በመሰማራቴ። ለምን የተሻለ ምርት ማቅረብ ስለሚቻልን ማለት ነው። በማሽን ምርት ላይ የተሰማራው አይሸሹን ጥላሁንም በሀገር ውስጥ የሚመረቱ ምርቶች አሁን ላይ የተሻለ ተቀባይነት እንዳላቸው ይገልጻል። ሎካሊ በሚመረት ነገር ለሀገሬም የሆነ ነገር እያደረኩ ነው የሚል እምነት ከቀን ወደ ቀን እየጨመረ መጥቷል። እንደ ሀገር እየተደረገ ባለው የአምራች ዘርፉን የማስፋፋት ስራ ትልቅ ማነቆ የሆኑ ችግሮች ቢፈቱ የተሻለ ውጤት ይገኛል የሚላሉ በዘርፍ የተሰማሩት እነኚህ አምራቾች። የፋይናንስ አቅርቦት ከሌለ አንድ ሰው ማምረት የሚችለው ማሽን አንድ ዩኒት ብቻ ሊያመርት ይችላል። የፋይናንስ አቅርቦቱን ከተማመነ ግን እና ማርኬቱን አጥንቶ ካመረትኩት ይሸጣል ካለ ኳሊቲውን አሻሽሎ ለገበያም ፑሽ ማድረግ ይችላል። ያንን የሚያስችል ግን አቅም ሶፋር አልነበረም። የመንግስት ብቻ ሳይሆን የፋይናንስ ካምፓኒ ድርጅቶች፣ ኤንጂኦስ እድገትን እንደግፋለን የሚሉ ኤንጂኦችም ከነኚህ ሁሉ የሚጠበቅ ነው። እሱን እየጠበቅ ነው። ለምሳሌ አንዳንድ ፓርኮች ስንሄድ ላያስገቡን ይችላሉ፣ ላያውቁን ይችላሉ። ለምን ከውጭ የመጣውን ነበር ዳይሬክት የምንጠቀመው። አሁን ግን የሀገር ውስጥንም እየተጠቀምን ኳሊቲ አድርገን ለማቅረብ ከነሱ ጋር ጥሩ የሆነ ግንኙነት እንዲኖረን መንግስት መንገዱን ማዘጋጀት አለበት ማለት ነው። የብድር አገልግሎቱን ሰፋ እንዲያደርግልን፣ ተጠቃሚ እንዲያደርገን እና ደግሞ አሁን አብዛኛው ጊዜ የሚጠይቁት የኮላተራል እንትኑ ትልቅ ነው፣ ብዙ ነው የሚጠይቁት እና ኮላተራሉን ቢያንስ አስተያየት ቢያደርጉበት። የአምራች ዘርፉን ማነቆች ለመፍታትና ዘርፉን በሚፈለገው ልክ ውጤታማ ለማድረግ ያስችላል የተባለ የኢንዱስትሪ ፖሊሲና የተኪ ምርት ስትራቴጂ ተቀርጾ ወደ ስራ ለመገባት ጅማሮ ላይ ይገኛል። ፖሊሲው ተኪ ምርቶችን ማበረታታት፣ ኢንዱስትሪዎቹን በክላስተር ማሰባሰብ፣ ባለሀብቱን የኢኮኖሚው መሪ ማድረግና ተጨማሪ የፋይናንስ አማራጮችን መፍጠር የሚሉ ማዕቀፎች የያዘ መሆኑን የገለጹት የኢንዱስትሪ ሚኒስትር መላኩ አለበል ናቸው። ገቢ ምርትን መተካት እንደ አንድ ፕራዮሪቲ መሰጠት አለበት የሚል ነው። ሁለተኛው ኢንዱስትሪዎቹ ቀደም ሲል በተበተነ መንገድ ነበረ ሲለሙ የነበረው አሁን በክለስተር መልማት አለባቸው የሚለውን ልዩ አጽንኦት ሰጥቷል። ሶስተኛው ቀደም ሲል በነበረው ፖሊሲ ባለሀብቶች የኢኮኖሚው አንቀሳቃሽ ሞተሮች ናቸው ይላል፣ በዚህኛው ደግሞ መሪዎች ናቸው የሚለውን በግልጽ አስቀምጧል። አራተኛው ፋይናንስን በተመለከተ አሁን ያሉትን የፋይናንስ አማራጮች ብቻ ሳይሆን ራሱን የቻለ ባንክም መቋቋም አለበት ይላል። እና የግዥ ስርዓቱንም የሰው ኃይል ማብቃት ስርዓቱንም በተመለከተ በኢንዱስትሪ ፖሊሲው ላይ ልዩ ትኩረት ሰጥቶ ነው ያስቀመጠው። ሚኒስትሩ አክለውም ባለሀብቱን ወደ ዘርፉ የሚጋብዙ ሌሎች ስራዎችን መስራትና ማበረታታት ያስፈልጋል። ለዚህም በኢትዮጵያ ታምርት ንቅናቄ በየክልሉ ያሉ ገጸ በረከቶችን የመለየት ስራ እየተሰራ ነው ብለዋል። ለማኑፋክቸሪንግ ኢንዱስትሪ የሚሰጠው ብድር ማደግ አለበት ነው። ሁለተኛ ማበረታቻ ስርዓቱ የበለጠ በዘርፉ የሚገቡትን ባለሀብቶች የሚስብ የሚያበረታታ መሆን አለበት የሚለው የማበረታቻ ስርዓቱ የተሻለ እንዲሆን የማድረግ ነው። ሶስተኛው የንግድ ዘርፉ ለሀገር ውስጥ ብቻ ሳይሆን ለውጭም ተወዳዳሪ መሆን አለበት። አራተኛውና የመጨረሻው የፕሮሞሽን ስራ መስራትና በዘርፉ ላይ ያሉትን ጥቅሞች በተሟላ መንገድ ማሳየትና አካባቢን ማስተዋወቅ ያስፈልጋሉ። ለዚህ ነው የኢትዮጵያ ታምርት ንቅናቄ አንዱ በየክልሎቹ መድረኮቹ እየተፈጠሩ ምን እድሎች አሉ፣ ከማዕድን አኳያ፣ ከግብርና አኳያ፣ ሌሎች የተፈጥሮ ሀብቶችን ከመጠቀም አኳያ ያሉ እድሎች፣ የገበያ እድሎች፣ የሰው ኃይል እድሎች፣ የመሰረተ ልማት እድሎች የመሳሰሉትን እንዲያዩና ባለሀብቱ ተደፋፍሮ እንዲገባ የማድረግ ስራ እየተሰራ ያለው እና ይሄ በቀጣይ እየተሻሻለ እየተቀየረ የሚሄድ ነው። ነገር ግን ብዙ ስራ እንዳለ የሚያመለክት ነው።
አምራች ኢንዱስትሪ የሀገር ኢኮኖሚ ለመገንባት የሚያበረክተው አስተዋጽኦ ጉሉ ነው። የሥራ ዕድል መፍጠር፣ ተኪ ምርቶች ማበረታታትና የውጭ ምንዛሬ ማስቀረት ደግሞ ከዘርፉ ተቀሜታዎች ይጠቀሳሉ። ወደ ሳምንቱን በታሪክ ተነገር ነው የምንሻገረው። ቀደም ሲል መግባችን ላይ አንስተናል። ንግስተ ነገስት ዘውዲቱ በንግስና ዘመናቸው የተለያዩ ነገሮችን ካደረጉ የሀገሪቱ ነገስታት መካከል የሚጠቀሱ ናቸው። እንግዲህ እንደምናውቀው በስማቸው ሆስፒታል ተሰይሞላቸዋል። ዘውዲቱ ሆስፒታል የቀድሞ ቢሮአችን አካባቢ የሚገኘው ሆስፒታል በስማቸው ተሰይሞላቸዋል። እንግዲህ በርካታ ነገርን በሀገራችን ካደረጉት መካከልም የሚጠቀሱ ናቸው። እውነት ነው። በመዲናችን አዲስ አበባን በርካታ ተግባራትን የከወኑ ንግስት እንደነበሩ ታሪክ ያስታውሰናል። እኒህ ንግስት እንግዲህ የተወለዱት በ1866 ዓ.ም በዚህ ሳምንት እንደነበር ነው ታሪክ የሚያስታውሰን። ሪፖርተራችን ማሪ አለሙ የንግስት ዘውዲቱን ህይወትና ስራዎች ምን ይመስል እንደነበር በተከታዩ ጥንቅሩ አዘጋጅቷል። አብረን እንከታተል። ከዳግማዊ አጼ ምኒልክና ከወረዩ ሉዓብቹ በያን በ1866 ዓ.ም በተወለድና ቡልጋ ወራጃ ኗሪ አካባቢ የትውልድ ቦታቸው ነው። ግርማዊት ነገስተ ነገስታት ዘውዲቱ ንጉሳዊ ስልጣንን ለማስፋፋትና ለፖለቲካዊ ትርፍ ታስቦ ንግስቷ ለአጼ ዮሐንስ ልጅ ለራስ አርአያ ስላሴ ቢደሩም በባለቤታቸው ሞት ምክንያት ትዳራቸው ከአምስት ዓመት አልተሻገረም። በመቀጠልም በ1884 ዓ.ም ከደጃዝማች ውብ አጥናፉ ሰገድ ጋር ሌላ ትዳር ቢጀምርም መሰናክል በዛበትና መዝለቅ አልቻለም። በኋላ ላይ የዳግማዊ አጼ ምኒልክ ህመም እየጠና ሲመጣ በ1889 ዓ.ም እቴጌ ጣይቱ ለወንድማቸው ለራስ ወሊ ብጡል ልጅና ለጎንደሩ ገዥ ለነበሩት ለራስ ጉግሳ በትዳር አጣምሯቸው። ዘውዲቱ የልጅ ኢያሱን ከስልጣን መወገድ ተከትሎ ንግስተ ነገስታት ዘኢትዮጵያ ተብለው የንግስና ዘውድ ጫኑ። ተፈሪ መኮንን ደግሞ ታላቁን የሰለሞን ኒሻን ተሸልመው ራስ በመባል አልጋ ወራሽ ሆኑ። ከዚህ ዕለት ጀምሮ ግን የስልጣን ሽኩቻ ውስጥ ገቡ ይላል ታሪካቸው። በሌላ በኩል ደግሞ ራስ ጉግሳ ወሌ ከቤተ መንግስት ገሸሽ እንዲሉ ተደርገዋል። ራስ ጉግሳ ከቤተ መንግስት እንዲርቁ በመደረጋቸውና የባለቤታቸው የዘውዲቱ የስልጣን በራስ ተፈሪያን ደጋፊዎች መቃቃር በመጀመሩ በሁለቱ ወገኖች ልዩነትና አቲካራ ከጊዜ ወደ ጊዜ እየሰፋ ሄደ። የልዩነት መጨረሻው እንዲሉ በኋላ ላይ ግን መጋቢት 22 ቀን 1922 ዓ.ም የአንችም ጦርነት በጌ ምድር ውስጥ እንዲካሄድ ምክንያት እንደሆነም ይነገራል። ራስ ጉግሳም የጨበጣ ውጊያ ላይ ሳሉ ጭንቅላታቸውን ተመተው መሞታቸውን ታሪካቸው ይናገራል። ንግስተ ነገስታት ዘውዲቱ ባጭሯ የንግስና ዘመናቸው ግን አሁንም ድረስ ዘመናትን የተሻገሩ ተግባራትን አከናውነዋል። ኢትዮጵያ የመንግስታቱ ማህበር ሊግ ኦፍ ኔሽን አባል የሆነችው በእርሳቸው ዘመን ነው። አባታቸው ዳግማዊ አጼ ምኒልክ ትምህርትን ለማስፋፋት የነበራቸውን ጽኑ ፍላጎት ለማሳካት ተማሩ የሚል አዋጅ በማውጣት እድሜያቸው ከሰባት እስከ 21 ዓመት የሆነ ሁሉ የትምህርት ማዕድ እንዲቋደስ ብርቱ ስራ ሰርተዋል። ከዚሁ በተጨማሪም በአዲስ አበባ ከተማ የሚገኘውና በስማቸው ተሰይሞ ዛሬም ድረስ አገልግሎት እየሰጠ የሚገኘው ንግስት ዘውዲቱ ሆስፒታል ማዋለጃ እንዲሆን አሰርተውታል። አዲስ አበባ ከተማና በተለያዩ አካባቢዎች የተለያዩ በጎ ተግባራትንም እንደከወኑ የህይወት ታሪካቸው ያስረዳል። ንግስተ ነገስታት ዘውዲቱ የባለቤታቸው ሞት ከተሰማ ከመጋቢት 1922 ዓ.ም ከሁለተኛው ቀን በኋላ መጋቢት 24 የንግስተ ነገስታት ዘውዲቱ ህልፈት ሆነና ሐዘን ያጠላበት ወቅት ሆነ ይላል ታሪክ። የንግስተ ነገስታት ዘውዲቱን አሟሟት ግን በወቅቱ ምክንያት አለመታወቁ አነጋጋሪ የነበረ በመሆኑ የተለያዩ ምክንያቶች ተሰንዝረዋል። አንደኛው የባለቤታቸው የራስ ጉግሳን ሞት ሰምተው በድንጋጤ ይላል። ሌላው ደግሞ እንዲሁ በሰው እጅ የሚሉም አሉ። አይደለም በህመም ምክንያት ነው የሚሉም አልጠፉም። ሁሉም የሞት ምክንያት ቢደረደር እርሳቸው ግን ላይመለሱ ለአባታቸው መታሰቢያ ባሳነጹት በታካ ነገስተ ባህታ ለማርያም ገዳም ስርዓተ ቀብራቸው ተፈጽሟል። ታዲያ እኒህ የሴት ጀግና የሚባሉትና በሴት የንግስና የአመራር ጥበብ ከ1909 እስከ 1922 ዓ.ም ኢትዮጵያን የመሩት ንግስተ ነገስታት ዘውዲቱ ከዛሬ 150 ዓመት በፊት በ1866 ዓ.ም በዚሁ በያዝነው ሳምንት እንደተወለዱ ሳምንቱን በታሪክ አስታውሷቸዋል።
አሁን ደግሞ ወደ ስፖርታዊ ጉዳዮች ልናመራ ነው። ትላንት እንደዚሁ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተካሂደው ነበረ። አርሰናል ከቶተንሃም ጋር ያደረገው ጨዋታ ተጠባቂ ነበረ። ምንም እንኳን እስከ መጀመሪያው 45 ደቂቃ ድረስ አርሰናል 3-0 መምራት ቢችልም 3-2 በሆነ ውጤት አጠናቆ አሁንም የሊጉን መሪነት አጠናክሮ እንደቀጠለ ነው። ሲቲም በተመሳሳይ ትላንት ጨዋታውን አድርጎ ነበር። ለማሜ ቢቋጥሩም የተሳካላቸው አይመስለኛል። አርሰናል በ27 ደቂቃ ውስጥ ነው 3 ጎል ያስገባው። ከዛ በኋላ ደግሞ በጣም በቀላሉ 2 ጎሎች ተቆጥሮበት አስጨናቂ የሆነ እንትን ውስጥ ገብተው ነበር። ሆኖ አሸንፏል። አዎ ዋናው ውጤቱ መልካም። እኛ ይህን ካልናችሁ የስፖርት ክፍል ባልደረባችን ተመስገን ደግሞ ሌሎችንና እነዚህን ጨምሮ የስፖርት መረጃዎችን ያጋረናል። ጤና ይስጥልን። ጤና ይስጥልኝ። እንዴት አደራችሁ? ተመስገን ጥሩ ሜሮን ጀማምራላለች። ለክ ነው። የሰሜን ለንደን ደርቢ በእጅጉ ይጠበቅ ነበር። የሁለቱ ክለቦች ተፎካካሪነት ይታወቃል። ለንደን ነጭ ነው ቀይ ነው የሚል ጠይቅ ነበር። ትናንት ግን ቀይ መሆኑን የተመለከተ ታሪክ ነው። ሜሮን ቅድም እንዳለች ነው ትንሽ ነገር ያለ እና ከ36 ዓመታት በኋላ ነው አርሰናል በኢሚሬትስም እንዲሁም በቶተንሃም ሜዳ ማሸነፍ ሲችል በደርሶ መልስ ውጤትና ትልቅ ውጤት ነው የተመዘገበው። በዋንጫው ቀጥተኛ ተፎካካሪ መሆኑ ይታወቃል። በሀገር ቤት መረጃዎች ጅማሮ እናደርጋለን። የኢትዮጵያ ዋንጫ በተለይ ኢትዮጵያ ቡና ነው ላይ ታሪቻ ለፍጻሜ የደረሱበት መርሃ ግብር ተመልክተናል። የባህል ስፖርትን ማክለን እንዲሁ ደግሞ ከውጭ የጣሊያን ሴሪያን እንመለከታለን። ፓሪስ ሴንት ጀርመንም ጨዋታው ወይም መርሃ ግብሩ ሳይጠናቀቅ የፈረንሳይ ሊግ አንድን ማሸነፉን አረጋግጧል። ልዩ ክስተት ነበር፣ ምክንያቱም ቅዳሜ ዕለት ያደረገውን ጨዋታቸው አጠናቆ ዋንጫ ያነሳል ተብሎ ሲጠበቅ ሳይሳካ ቀርቶ ነበር። ትናንት ተከታይ ሞናኮ ተሸንፎለት ነው እንግዲህ በሌላው ክለብ መሸነፍ የዋንጫ ባለቤት መሆኑ የተረጋገጠው። በኢትዮጵያ በሀገር ውስጥ ጉዳዮች እንጀምር። የኢትዮጵያ ዋንጫ ሁለት ክለቦችን ለፍጻሜ ያደረሰበት ውጤት ትናንት ተረጋግጧል። በተለይ ኢትዮጵያ ቡናና ሐዋሳ ከተማ ያደረጉት ጨዋታ በኢትዮጵያ ቡና 2-0 አሸናፊነት ነው የተጠናቀቀው። በጨዋታው እንቅስቃሴ በተለይ በመጀመሪያው አጋማሽ ኢትዮጵያ ቡና ወደ መልበሻ ክፍል ለማምራት ሲሉ የተገኘውን የፍጹም ቅጣት ምት ጆፍሪ አስቆጥሮ ኢትዮጵያ ቡናን ቀዳሚ ያደረገ። ከረፍት መልስ ደግሞ ልማደኛው አንተነህ ተፈራ፣ በተለይ ታዳጊ ተጫዋች በፕሪሚየር ሊጉም ብዙ ግቦችን የሚያስቆጥር ተጫዋች መሆኑ ይታወቃል። ትናንትም እንደዚህ ሁለተኛውን ግብ አክሎ ነው ኢትዮጵያ ቡና ለፍጻሜ መድረሱን ያረጋገጠው። ከትናንት በስቲያ በኢትዮጵያ መድንና እንዲሁ ወላይታ ዲቻ መካከል የተደረገውን ጨዋታ ደግሞ ወላይታ ዲቻ 1-0 ማሸነፍ ችሎ ቀድሞ ነበር ፍጻሜ መድረሱን ያረጋገጠው። ኢትዮጵያ ቡና ሌላኛው የፍጻሜ ተፋላሚ መሆኑ ተረጋግጧል። በወርሃ ሰኔ የሁለቱ ክለቦች ጨዋታ ይከናወናል። አሸናፊው በአፍሪካ ኮንፌዴሬሽን ዋንጫ ኢትዮጵያን የሚወክልበትም እድል ይመቻቻል። ከዚህ ቀደም የኢትዮጵያ ዋንጫ ተቋርጦ እንደነበር ይታወቃል። ስለዚህ በፕሪሚየር ሊጉ አንደኛና ሁለተኛ የሚወጡ ክለቦች ነበሩ። አንደኛው በቻምፒየንስ ሊግ፣ ሌላኛው በኮንፌዴሬሽን በሀጉር ደረጃ ኢትዮጵያን ሲወክል የነበረው። ዘንድሮ ግን የኢትዮጵያ ዋንጫ ዳግም መከናወን መጀመሩን ተከትሎ የውድድሩ አሸናፊ በሁለተኛው ደረጃ በሚሰጠው የአፍሪካ ኮንፌዴሬሽን ዋንጫ ኢትዮጵያን የሚወክልበት እድል ይኖራል ማለት ነው። ሰኔ ላይ ነው የሚከናወነው። የኢትዮጵያ እግር ኳስ ፌዴሬሽን ይፋ ባደረገው መረጃ መሰረት ቀኑ መች ነው የሚለው በቀጣይ ጊዜያት ይፋ ይደረጋል። ነገር ግን ልክ የኢትዮጵያ ፕሪሚየር ሊግ እንደተጠናቀቀ ይህ ጨዋታ እንደሚከናወን ይፋ ተደርጓል። ሌላኛው መረጃችን የከፍተኛ ሊግ ጉዳይ ነው የሚመለከተው። በኢትዮጵያ ከፍተኛ ሊግ 5 ጨዋታዎች እየቀሩት ኢትዮ ኤሌክትሪክ ወደ ፕሪሚየር ሊግ መመለሱን ባለፈው ሳምንት እንዳረጋገጠ እናስታውሳለን። ሁለቱም በምድብ 1ና 2 የሚገኙ ክለቦች ዳግም ወደ ፕሪሚየር ሊግ የሚመለሱ ይመስላል። ኢትዮ ኤሌክትሪክ ቀድሞ አረጋግጧል። ሌላኛው አምና በሊጉ ሲወዳደር የነበረው አርባ ምንጭም ምድብ 2ን እየመራ ነው የሚገኘው። ከቀሪ 3 ጨዋታዎች 1 ነጥብ ብቻ ይፈልጋል። ስለዚህ እሱ ማሳካት የሚችል ከሆነ ከአንድ ዓመት ቆይታ በኋላ ዳግም ወደ ፕሪሚየር ሊጉ የሚመለስበት እድል ይኖራል። ትናንት በምድብ 1 ወልዲያና ሞጆ ያደረጉት ጨዋታ 0-0 ተጠናቋል። ቤንች ማጂ ቡና ደግሞ ኮልፌን 3-0 በሆነ ውጤት ረቷል። በምድብ 2 አዲስ ከተማ ክፍለ ከተማ ሸገር ከተማን 3-1 ሲያሸንፍ የካፋ ቡናና የካ ጨዋታ ደግሞ ግብ ሳይቆጠርበት 0-0 ነው የተጠናቀቀው። ኢትዮ ኤሌክትሪክ በ50 ነጥቦች ነው ምድብ 1ን እየመራ የሚገኘው። ጨዋታዎችም እየቀሩ ወደ ኢትዮጵያ ፕሪሚየር ሊግ ተመልሷል። ኦሮሚያ ፖሊስ 36 ነጥብ አለው። ቤንች ማጂ ቡና በተመሳሳይ ነቀምቴም እኩል 36 ነጥቦችን በመያዝ ከሁለተኛ እስከ አራተኛ ያለውን ደረጃ ይዘዋል። 23ኛው ሳምንት ደግሞ ከእለተ ሐሙስ ጀምሮ ይከናወናል። በዚህም ንብ ከኦሮሚያ ፖሊስ እንዲሁ ኢትዮ ኤሌክትሪክና ቤንች ማጂ ቡና የሚያደርጉትም ጨዋታ ይጠበቃል። ወደ ምድብ 2 ስናመራ በተለይ ሐሙስ ረፋድ 5 ሰዓት ላይ በወዲቲና አርባ ምንጭ የሚያደርጉት ጨዋታ ይጠበቃል። ምክንያቱ ደግሞ አርባ ምንጭ ቀደም ሲል እንዳነሳ ነው ወደ ፕሪሚየር ሊግ ለመመለስ ከጫፍ የደረሰ ክለብ ነው። በጨዋታው ነጥብ መጋራት የሚችል ከሆነ
ሁለት ሳምንታት እየቀሩ ወደ ፕሪሚየር ሊግ መቀላቀሉን የሚያረጋግጥ ነው የሚሆነው። በዚ ሊግ አህመድ ሁሴን የ40 ምንጩ ተጫዋች 14 ግቦችን በማስቆጠር ይመራል። ናትናኤል ሰለሞን ደግሞ ከንብ 11 ግቦች አሉት። አቤል ሀብታሙ እንዲሁ ከኢትዮ ኤሌክትሪክ በ10 ግቦች ቀጣይ ደረጃ ላይ የሚገኝ ክለብ ነው። ወደ ባህል ስፖርት እናምራ። ያው ስፖርት በሁለት ይከፈል የለ ባህላዊና ዘመናዊ ስፖርቶች ብለን፣ ነገር ግን የባህል ስፖርት ደግሞ ለዘመናዊ ስፖርት መሰረት የጣለ እንደሆነ ይታወቃል። በሀገራችንም የተለያዩ የባህል ስፖርቶች እንዳሉ ግልጽ ነው። 21ኛው የባህል ስፖርቶች ውድድርና 17ኛው የባህል ስፖርቶች ፌስቲቫል ደግሞ በአዲስ አበባ ከተማ አስተናጋጅነት ላለፉት ሳምንታት ሲከናወን ቆይቶ ትናንት ፍጻሜውን አግኝቷል። አጠቃላይ የውድድሩ የባህል ስፖርቶች ውድድር አሸናፊ የሆነው አማራ ክልል ነው። በስነ ምግባርም እንዲሁ የጸባይ ዋንጫም አሸናፊ ሆኗል። በፌስቲቫል ረገድ ደግሞ ደቡብ ምዕራብ ኢትዮጵያ አሸናፊ በመሆን ያጠናቀቀበት ውጤት ነው የተመዘገበው። ደቡብ ኢትዮጵያ አንደኛ ሲሆን ደቡብ ምዕራብ ሁለተኛ፣ እንዲሁም ምዕራብ ኢትዮጵያ ሶስተኛ ደረጃን ይዞ ነው ያጠናቀቀው። በዚህ ውድድር በ11 የባህል ስፖርቶች ከ1400 በላይ ስፖርተኞች ናቸው ውድድር ያደረጉት። የትግል ስፖርት እንዲሁም ገበጣ ባለ 12ና 18 ጉድጓድ፣ የፈረስ ጉግስና ሸርጥን ጨምሮ ሌሎች ቡብሻ የምንላቸው የስፖርት አይነቶችም በውድድር መልክ የታቀፉ ናቸው። ከ290 በላይ የባህል ስፖርቶች እንዳሉ ይነገራል። ነገር ግን ህግና ደንብ ወጥቶላቸው በውድድር ደረጃ በኢትዮጵያ የተከናወኑ የሚገኙት 11 ናቸው። እነዚህን የማብዛት ወይም ቁጥራቸውን ከፍ የማድረግ ስራ ደግሞ የኢትዮጵያ ባህል ስፖርቶች ፌዴሬሽን እየሰራ እንዳለ ነው ያስታወቀው። ፖሊሲ ክለሳ እንደሚደረግም ነው እንግዲህ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ በመዝጊያ ስነስርዓት ላይ ያነሱት። ፖሊሲው መከለስ ይኖርብናል። ያው ቱባ ባህል ያላት ኢትዮጵያ በባህል ስፖርት የኦሎምፒክ አንዱ አካልም እንደሆነ ይታወቃል። ሆኪ ተብሎ አሁን የሚደረገው በእኛ የገና ጨዋታ ጭምር በዓለም አቀፍ ደረጃ ትልቅ ትኩረት ተሰጥቶት የሚደረግ የስፖርት አይነት ነው እና ይህንን የባህል ስፖርት የማዘመን ስራ በቀጣይ የባህል ስፖርቶች ፌዴሬሽን እንዲሁም ደግሞ የባህልና ስፖርት ሚኒስቴር የቤት ስራ ይመስላል። ጽህፈት ሚኒስቴር መስሪያ ቤቱም ለጉዳዩ ትኩረት መስጠቱን ነው ያነሳው። በዋናነት እንግዲህ የባህል ስፖርት ውድድር ሲደረግ የባህል ልውውጡም ሌላኛው የዚህ የፌስቲቫል አንድ አካል ነው። ስለዚህ የእርስ በርስ ትውውቅ እንዲሁም ደግሞ አንዱ የሌላውን ባህል እንዲያውቅ የባህል መወራረስ እንዲኖር ከማድረግ አኳያ ራሱ የባህል ስፖርት የሚኖረው ሚና ከፍተኛ ነው እና በቀጣይ የደቡብ ምዕራብ ኢትዮጵያ ክልል ነው 22ኛውን የባህል ስፖርቶች ውድድር የሚያከናውነው። ስለዚህ በቀጣይ ዓመት ይህ ውድድር ተጠናክሮ እንደሚቀጥል ነው ይፋ የተደረገው። ወደ ውጭ ጉዳያችን እናመራለን። የሰሜን ለንደን ደርቢ ደግሞ ዋነኛው ትኩረታችን ይሆናል። ትናንት ለ195 ጊዜ የተደረገው የሰሜን ለንደን ደርቢ በአርሰናል አሸናፊነት ተጠናቋል። 3-2 በሆነ ውጤት ነው ይህ ጨዋታ የተጠናቀቀው።